لجامر انجي اني مندي لبن شكمين كلاي عركلين قلن بزوم بلا وحال وداج وادنيو تي عيبك ام لجامر اني ملكام النته بالنياك ام لاورا جيتا يانتا سرا لجا مرنجي شكمين كلاي عركلين قلني بزو بلوهال وداج وادنيو تي عيبك ام لجام انيم تسبام تي ملكام النتهن بالنياك ام لاورا تنقرو يا يالكم جيتا يانتا سرا ملكام له كتباركو بلاي بلاي ملكام له كتباركو بلاي ستر سرا ولي لبكر كاي بشو شبا سكمينا ملكام له ملكام له كتبالكو بلاي ستزهره
هللويا كبر لسمو يهون زاري كمل كامنتون تقبالن هللويا عمنو يمت أسوى الله زاري زي كمل كامنتون لما تقب هللويا جو تشاتشنا نسانا بغيتا فيت منفس قدوس بمكا كلاتشنا الله هللويا دمتون اندي السمان انتقلي علن كبرون لقلت اللن انتقلي علن هاليلويا سلزيو تشاتشون عن سنة بزي كبرو الدباباي اكزابير عملاك وردتن بكبري لوت عال امبان بساك اكايرال هتاسر يفتال
يتماركا اندغنا يماركا امين يتوسدا يملسال امين بزي يتكفته سماي ور يتكفتن هايل تلن لمامدالن امين سلازي جاچون انسونا طيقوت زاري كانته غار لغنا يمتچالو ككبره غار لغنا يمتچالو هاليلويا هاليلويا صليو اندبتاچون كفتونا دمصاچون اسموت سمي يبارك هاليلويا هاليلويا كبر للسمي يهون يجيتا منفس بمكاكلاتشن على هاليلويا سالك جناني هالوت أمبلاتشوت أيقوت كهيل غار سالك جناني كمنفس غار سالك جناني ككبر غار سالك جناني مزبيت موت أتالو فلقم أو منفس كدوس ناتغنانيي بالوت يغيتا منفس ينصانت منفس يكبر منفس نا زاري تغنانيي بالوت ارسوس ياغنياچو نغراچولو ييغنيال نا زاري تغنانيي بالوت هاليلويا هاليلويا سمي يبارك انا مسغنحالن انا كبرحالن كبر للسمي يهون كبر للسمي يهون بجيتا بيسوس سم آمين نكون دنا متاتشو تكامتو جيتا يباركاتشو تكامتو هاليلويا زاري بجزابير بيت ترارا بجزابير بيت عدباباي كبرون هايلون عبرن كفلالن كبر لجيتا يهون تنش ديك اوتش يكزابيرن قال انكافلنا ودا صلوت نهيدالن يميرارا املاكاتشن اغزابير برهره يغلطال امين مصحف قدوس يناجر جيتا يسوع كرستوس حزبوچو تطلو ارنيا اندليلاتشو هونو سلنسو يميگدو يليله هونو باياچو غزي ازنلاتشو رارالاتشو يلان እግዚአብሔር ረህራሄ እና የእግዚአብሔር ፍቅር የፈውሳችን ምንጭ ነው። አሜን። ዛሬ የሚራራላቸው ይፈወሳሉ። አሜን። ምንም ምናሳካው ወይም የምንበቃበት መስፈርት የለም። የእግዚአብሔር ምህረትና ጸጋ ካልሆነ በቀር በምህረቱና በጸጋው ለምትታመኑ ዛሬ እጁ ይዘረጋላችኋል አሜን በጸጋውና በመረቱ ለምትታመኑ ድምጹ ይመጣላችኋል አሜን በጸጋውና በመረቱ ስንታመን ክንዱ ይዘረጋልናል አሜን ለዛ ነው እስራኤል ሲዘምሩ ቸር ነውና ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉት ለዛ ነው ቸር ነውና ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ ታላላቅ ታምራቶችን አደረገ እግዚአብሔርን አመስግኑ ለምንድን ነው ታላላቅ ታምራቶችን ያደረገው በምን ምክንያት ነው በቸርነቱና በምህረቱ ምክንያት ነው በእግዚአብሔር ምህረት ለሚታመን ሰው እግዚአብሔር ታላላቅ ታምራቶችን ያደርግለታል አሜን በእግዚአብሔር በጎነት ለሚታመን ሰው እግዚአብሔር ታላላቅ ድንቆችን ያደርግለታል ሃሌሉያ ዛሬ በመረቱ የሚታመን ሰው አለ እግዚአብሔር ማህሪ ስለሆነ ይፈውሰኛል እግዚአብሔር ሩህ ስለሆነ ይደርስልኛል ብሎ ታምኖ የመጣ ሰው አለ በዚህ ጉባኤ ካለ የእግዚአብሔር ምህረት ይደርሳቸዋል አሜን እግዚአብሔር በጎነት ይደርሳቸዋል አሜን ሃሌሉያ አጭር መልእክት ነው ያለኝ ካንዲት ሴት ንግግር ተወሰደ በጣም ስለመወደው ክፍሉን እርሱ ሲመጣ ሁሉን ይነግረናል ይላል እርሱ ሲመጣ ሁሉን ይነግረናል አሜን እስኪ በሉትላችሁ እርሱ ሲመጣ ሁሉን ይነግረናል ድገሙት እስኪ እንደገና እርሱ ሲመጣ ሁሉን ይነግረናል
إهن يميل سو عند يميت أبابك أو هلون أواكي هلون شاي يهون على مالتنا كي تاسمي تبارك يهون عند سيد يميت أوقات سيد نج يسماريا كتما نواري هونج أهوالتك أدا ودب ياكوب غرغواد يهدج سيد جيتا يسوس كرسوس بمرتنا بچرنتو بزات من عينت يهوت امات اندالبات من عينت ينفس امات اندالبات سلاوقل يگنانيات زاهيده زاري مصليو بالاچوبت هونيتا كله جيتا يگنانياچو امين يهوتاچون طياقي ملس لا تاوقو تچلالاچو እሱ ግን መልስ ሆኖ ባላችሁ በስፍራ አሜን የፍላጎታችሁ ስፍራ ላይ ይገናኛችሁ አሜን የምትጸልዩላችሁ ቤተሰቦቻችሁ ካሉ ወዳጆቻችሁ ካሉ የምትጸልዩትን ጸሎት ሰምቶ የነሱ ፍላጎት ስፍራ ላይ ያገኛቸዋል አሜን አንዳንዶቹን ጌታ ቤተ መቅደስ አይደለም ያገኛቸው ፍላጎታቸውን እየፈለጉ ይያለ እርሱ ግን እውነተኛ ፍላጎታቸው መሆኑን ላላወቁት ተገናኛቸው ጌታ ስሙ ይባረክ ዛሬ ፍላጎታቸው የነፍሳቸው ጥማት ማን እንደሆነ ላልገባቸው ቤተሰቦቻችሁ ወዳጆቻችሁ ኢየሱስ ክርስቶስ በስፍራቸው ይገናኛቸው አሜን እናንተም እንደዛ እየተንከራተተች ያለች ነፍስ ካላችሁ እዛ ስፍራ ጌታ ይገናኛችሁ እቺ ሴት ጌታን እገናኘዋለሁ ብላ አይደለም ሄደችው በነፍሷ ውስጥ ግን ጥማት አለ አለ መርካት አለ አለ መከናወን አለ በጣም የሚገርመው ደግሞ ስለ እምነት ወይም ስለ ሃይማኖት ሩቅ አይደለችም የምትጠይቅ እና በዛ ውስጥ ደግሞ ያለች ሴት ነች ምንም እንኳን በሰማርያ ከተማ የምትኖር ከሰማርያ ከእስራኤል የተገለለች የእስራኤል ከሁለት በመተከፈል ጊዜ አንደኛው እስራኤል ነች ሰሜንና ደቡብ በተባለ ጊዜ ማለት ነው እና ብዙ ጣዖት አምልኮ እንደዚሁም ደግሞ ያህዛብ ድብልቅ ስርዓት ያለባት አገር ነች ሰማርያ ደግሞ አና ከተማ ነች ብዙ ያህዛብ ጣዖታት ያሉባት ማለት ነው የተቀላቀለ ግን ስለ እግዚአብሔር ሙሉ በሙሉ ራሷን ያልተወች በውስጧ ኃጢአተኝነት ደካማነት አልተቀምባይነት ቢሰማትም ነፍሷ ግን እግዚአብሔርን እየተጠማች ያለች ሴት ነች ስሜቷን ስታዩ ጥያቄዋን ስታዩ እንዲያውም ምትናገረው ነገር ስትመለከቱ ያስገርም ነው ጌታ ኢየሱስ ክርስቶስ ቀጥታ ሄዶ የተናገረው ነገር ላንብብላችሁና ብዙ ሰዎች በሃይማኖት ክርክር የተጠመዱበት ዘመን ነው ባሁን ሰዓት ብዙ ሰዎች አንዱን ሃይማኖት በመደገፍ ስማቸውን ማግነን ሌላውን ሃይማኖት ደግሞ በመቃወም ስማቸውን ማግዘፍ እየፈለጉ ያሉበት ጊዜ ነው ህይወት ግን ያለው እሱን በመስማት ውስጥ ነው በዛ ውስጥ አይደለም ከዚች ሴት አንድ ትምህርት እንማራለን ላንብብላችሁና የርዕሴ ቃል ያለው ዮሐንስ ወንጌል ምዕራፍ 4 ቁጥር 25 ነው ክርስቶስ የሚባል መሲህ እንዲመጣ አውቃለሁ አለች እርሱ ሲመጣ ሁሉን ይነግረናል አንተ የምትነግረኝ ነገር አወዛገበኝ ያለችው ነው የሚመስለው ስለዚህ ጉዳይ ብዙ ጥልቅ ዕውቀት የለኝም ደግሞ ለተማመነው የምችል እውነተኛ መልስ ሊሰጠኝ የምችል መሪ የሃይማኖት መሪ የለም ነገር ግን አንድ ነገር ተስፋ አደርጋለሁ ለዚህ ለተወዛገብኩበት ግራ ለተጋባውበት ጥያቄ ለፈጠረብኝ ነገር ክርስቶስ የሚባል መሲህ እንደሚመጣው ቃልውና እሱ ሲመጣ ሁሉን በግልጽ ይነግረናል ጥያቄያችን ያን ጊዜ ይመለስልናል አለችው መሲህ በፊቷ መቆሙን አላወቀችም ነበር ላንብብላችሁ ከፍብዬ አውዱ እንዲገባን ሃሌሉያ እቺ ሴት
أمست بالوتشي نبرات سدستنيا دغماهون لتشمر يتندر الدرجة على تشسيتنج مسأف كدوسي ناجر لما هتأجب ويم لما ركا لمن جنزبات شون تمزن الله شو هلال بزوج إركاتان النادستان يهون منج أست مكداتي فلقالو سلازي عند منج أست إكادوتنا زمنج إكادوت نجر على ركات شوسيل على تقبات شوسيل يلبات شون على درس سيل منج عندك مك أيرو يمكروتال سراك أيرو بالك أيرو بيتا كريستيانم كأيرو هاي مانوتم كأيرو يمكروتال እቺ ሴት በሃይማኖቷ ጉዳይ እንኳን ባይሆን ብዙ ባሎችን ግን ቀይራለች አንዳንዶች በርግጥ የመጽሐፍ ቅዱስ ታሪክ አዋቂዎች እንደሚሉት ነበሩሽ የሚለው የሞቱ መሆናቸውንም ያስረዳል ቃሉ ማለት ነው ስለዚህ በህይወቷ ያላት ነገር ሁሉ ለርካታ ብላ መታስበው የሚሞትባትም ሴት ነች ማለት ነው ግራ የተጋባች ሴት ነች እችን ሴት ነው ጌታ ኢየሱስ ክርስቶስ መሻቷ ጋር ሄዶ ያገኛት ፍላጎቷ ጋር ሄዶ ያገኛት መሻቷንና ፍላጎቷን ለማርካት ወደ ቤተ መቅደስ በርግጥ አልሄደችም በርግጥ ያገኛት ቤተ መቅደስ ውስጥ አይደለም ያገኛት መስጊድ ውስጥም አይደለም ያገኛት እለታዊ ኑሮዋ ውስጥ ነው እለታዊ እርካታ የምትፈልግበት ነገር ውስጥ ነው ያገኛት እዛ ሄዶ at the point of her need ተገናኛት እግዚአብሔር ሩህሩህ ስለሆነ ሰዎችን ለምን ቤተ መቅደስ አልመጣችሁም አይላቸው እየጠጡ እየሰከሩ ይገናኛቸዋል እየዘመቱ ያመነዘሩም እዛ ቦታ ይገናኛቸዋል ቅዱስ ነኝና ቅዱስ ስፍራኑ እዛ ነግራቸዋለሁ አይላቸው እዛ እስክትመጡ ጠብቃቸዋለሁ አይላቸው እየሰረቁ የሚሰርቁበት ቦታ ይገናኛቸዋል ሐዋርያው ጳውሎስ እያሳደደ ያለ እያሳደደበት ያለበት የደማስቆ ጎዳና ላይ ተገናኘው እኔ ዛሬ ባላችሁበት ሁኔታ እግዚአብሔር ይገናኛችሁ ብዬ ጸልያለሁ ወዳጆቻችሁንም እግዚአብሔር ባሉበት ቦታ ይገናኛቸው በኢየሱስ ጌታ ሩህሩህ አምላክ ነው በርግጥ እኮ ከሰማይ ሰማያት ሲወርድ ከቅድስት ድንግል ማርያም ሲወለድ ወደዚህ ምድር እኮ ሲመጣ ወደ መቅደስ አይደለም የመጣው ወደሚወደስበት ዓለም አይደለም የመጣው ወደሚቀደስበት ዓለም አይደለም የመጣው እጅግ ክፉ ወደ ሆነ በኃጢአት ወደ ቆሸሸ በእግዚአብሔር ታላቅ የሳት ትኩሳት ሊጠፋ ወደ ተፈረደበት ቆሻሻ ወደ ሆነ ዓለም አንድ ቀን እስክትጸድቁ ንጹህ እስክትሆኑ የኔን መስፈርት እስክታሟሉ ብሎ አልጠበቀም ከቅድስና መቅደሱ ሲወርድ ከምስጋና መንበሩ ሲለቅ እኛ ወዳለንበት ወደዚህ ምድር ሲመጣ አልተጸየፈንም አልናቀንም ዛሬም ያው ነው ጌታ ስሙ ይባረክ ሰዎች ወደ ቤተ መቅደስ ኪመጡ አይጠብቅም እስካሉበት ድረስ ይሄዳል ግን እዚች ሴት ጋር ምናየው ጥበብ እነዚህ ሰዎች ሲኖራቸው ይሆን ወይ ነው ጥያቄው እናንተ ዛሬ እዚህ መጣችሁ ሰዎች ማንን ፍለጋ ነው የመጣችሁት ልጠይቃችሁ ፈልጋለሁ ማን ነው የሚፈውሳችሁ ማን ነው የሚያጽናናችሁ ማን ነው የሚባርካችሁ ማን ነው ከፍ የሚያረጋችሁ ማን ነው ቁስላችሁን የሚፈውሰው ማን ነው ስብራታችሁን የሚጠገነው ማን ነው ሳይነቃችሁ ወደ ጓዳችሁ ገብቶ የሚጎበኛችሁ ማን ነው ወደ ቤታችሁ መጥቶ መዳን ለዚህ ቤት ሆኗል የሚላችሁ ማን ነው እህ ጌታ ከሰማይ ሰማይ መውረድ ሳያንሰው እንደገና ደግሞ ውሃ ወደምትቀዳ ሴት ሄደ አሳ ወደሚያጠምዱ ሰዎች ሄደ ወደሚቀርጹ ሰዎች ሄደ ወደሚያመነዝሩ ሰዎች ሄደ ወደ ሰካራሞች ሄደ
ناسوچ አይተው ተሰናከሉበት ሃይማኖተኞች ጻፍት ፈሪሳውያን ተሰናከሉበት ጌታ ሆይ ያሉት ደቀ መዛሙርቱ እንደ ተሰናከሉበት አለ ሆይ ያሉት እርሱ ካመጸኞች ጋር ይበላ ነበር ካመንዘሮች ጋር ይጣጣ ነበርና ተሰናከሉበት ይላል እንደዛሬው ዘመን ቢሆን ጫት ቤት ሄዶ ተገኘ እንደማለት ነው መቅደስ ሳይሆን ቤተክርስቲያን ሳይሆን ለምን እችን ሴት እንደዛ ነው የተገናኛት አይ ቲንክ በጌታ የሆናችሁ እንደዛ ተገናኝቷችኋል ብዬ አምናለሁ ባላችሁበት ሁኔታ ግን በጌታ የሆናችሁ ደግሞ በጣም በእግዚአብሔር ረህራህም ለምናችሁ እናንተም ሄዱ ጌታን ይዛችሁት ጌታ አሁን እግር የለውም እንደድሮው ወደዚች ሴት በእግሩ መሄድ አይችልም እግሩ እናንተ ናችሁ አሁን እሱ መንፈስ ነው ሄዶ በመንፈስ ሊናገራቸው አይችልም ገና ናቸው እነሱ በእናንተ ነው መናገር የሚችለው በእናንተ ነው መዳሰስ የሚችለው በእናንተ ነው እንዳልተጣሉ በእናንተ ጉብኝት ነው ማሳወቅ የሚችለው አንድ ጊዜ ለሆነ ሰው ጌታን መሰክር ነበር እና አንዳንድ ጊዜ መንፈሳችሁ ይመሰክርላችሁ እንደሆነ አላቅም ወይም ምክንያቱ በጣም ቺክ አልኩበት እና ወደ ክፍሉ ሲሄድ ክፍሉ በጫት በሩ ላይ ጫት ይቆለላል የጫት ገረባ ይቆለላል ክፍሉ ስትገቡ የሲጋራው ሽታ ሊያስገባችሁ አይችልም እኔ በህይወቴ ሲጋራ ማሽትቼ አላቅም እውነት ለመናገርኛ የኛ ቤተሰብ አይጠጣም አያጨስም በአጠቃላይ በጌታም ሆነን ሳይሆን በጌታም ሳንሆን እና ቤቱ የሚያስገባችሁ አይነት ቤት አይደለም አንድ ክፍል ነው የተማሪ ዶርም ነው ግን በሲጋራና በጫት የተሞላ ነው በየጊዜው ሄዳለሁ እና አንዳንዴ የጫቱን ወጥሮ ነው ማገኘው ግን ተስፋ አለው ይሄ ሰው ተስፋ አለው መቀመጫ የለም አልጋ ላይ ያው ብዙ ጊዜ እንደዛ አይነት ሰዎች እንደምታውቁት አንዳንዴ አሁን አላቅም ብርድ ልብስም አውጥቶ ይሸጣሉ አንዳንዴ የሚገርማችሁ ነገር በተመቻቸው ሁኔታ ሲገኝ ምንድነው የሚባለው ምንተኛበት ፍራሽ ሶሪ ይቅርታ ወንቋይ ሌላ ሆነ ሳይሆን ካፌ ጠፍቶ ነው ፍራሽ ማውጥቶ ይሸጣሉ በዛ አይነት ሁኔታ ውስጥ የሚኖሩ ሰዎች ናቸው ጌታ ግን እነዛን ሰዎች ይወዳቸዋል አሜን ግን ጌታ አሁን ሄዶ ቢናገራቸው አይሰሙም መንፈስ ነው በእናንተ ቃል ነው መናገር የሚችለው በእናንተ ፍቅር ነው መውደዱን ማሳየት የሚችለው በእናንተ ረህራሄ ነው አለመናቃቸውን አለመጣላታቸውን ተስፋ የሌላቸው አለመሆኑን ማሳየት የሚችለው በእናንተ ፍቅር ነው ሳትጸየፏቸው እናንተ ንጹህ ናችሁ ጌታ ንጹህ ነው ሲወርድ ከሰማይ ግን ከኃጢአተኞች ጋር ዋለ ከአመፀኞች ጋር እና አልጋው ላይ ተቀምጬ አወራዋለሁ እኔ የዛ አይነት ላይፍ ሰው አይደለሁም በአጠቃላይ የጌታ ፍቅር ግድ ብሎኝ ካልሆነ በቀር ትግስቱም የለኝም ግን የሆነ የጌታ ረህራይ በውስጣችሁ ይገባል ከስንት ጊዜ በኋላ ያ ሰው በሙሉ ወንጌል ቤተ ክርስቲያን ውስጥ ወንጌላዊ ሆኖ አገኘሁት አይ ቲንክ ዛሬም ፓስተር ነው ሰዎችን እግዚአብሔር ያሉበት ቦታ መድረስ ይፈልጋል ግን የሚደርሰው በእናንተ ነው አዝናለሁ ብዙ ጊዜ ልትፈወሱ ትመጣላችሁ ልትባረኩ ትመጣላችሁ ልታመልኩ ትመጣ ሰው ግን ይዛችሁ አትመጡም ወደ ህይወት ወደ ጌታ ወደ ክርስቶስ ናስኪ እንዴት ብቻችሁን ትበላላችሁ እንዴት ብቻችሁን ትጠጣላችሁ ይህን ክብር ይህን የህይወት ውሃ እንዴት ይመቻችኋል እኔ ስብከት ባይኖረኝ እንዲድሉ ባይኖረኝ ቤቴ አልቀመጥም እውነት ለመናገር ተቀምጬም አላቅም ስራም እያለኝ ልመሰክር እወጣለሁ በጣም ዝምተኛ ነኝ በተፈጥሮ ሻይ ነኝ አሁንን አርገውና ፈጣጣው አይናውጣውኛለሁ መሰለኝ ግን ለክርስቶስ ሲባል ሻይ የሚባል ነገር የለም ደግሞም ክርስቶስ አይነ ጥላችን ገፎልናል እኮ በቃ ምን ነው ዝም አላችሁ አሜን ይታፈራል እንዴ ለሱ
للي لا نجر فارو لكريسوس جنديتي تافرال جنديتي تافرال إن أنت بدك كل هاي ما نتنسىهون كريسوس اللي سوي ياك أربولت نجاروت نجاروت يدت أيهون يدت أجتون يزموت أيهون منم نجاروستيهون لذا سوت هسفالو مسيوسي مت أهولوني نجرنا لالج تسفى نبرات مالتنا بتسفى يتسرج جن سرنيانة برج بتسفى يتسرج جن باريانة برج نز إذا نز أنتوان كان يمتراب يمتت أما سيتنا برج إن ده نت بزوج سوي تشالو نان تماي مسلوات شو نه بتأمي قرمنيال سوي بسوسي فردو ما نم سو ملكام نجرن ميت على سويلم قدانا ميادر سو تسفى سلمي كورت سوون ريجكت يا رجال من عم ننجي بتككل وداجن دونا شو بياك أشو يلبوني نجرات شو أونتين نو من نجرات شو تسفى ندال لبن نان تبكل بتككل كاوكا إبن هي عمرو ستو مهد ميمس لو سو أبزاني عمرو يساتاد الله مسات ميفلقنو راسون مت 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 آل ميفلق راسين قال تال كنديتنا منورو بزيها لنبلو يمكري على سو أبزاني عود ميمس لو سو بداد الله جزيه وسداد شو لبيت شاو يلبون اندي عورا الدل بتساتوت ينقرات شوال ينقرات شوال أغان انتم أكمياتال بنقرات شلاي سووش عند ميوود دادو سيقابات شو تك أباينت اندالات شو سيقابات شو ركوسا منافس بنزا سووش لاي أكمياتالو تلوكو سووشن ببارنت كمبر يمياس ربت حيلو ريجكشن نو راس المدلات راس المدس أيف كهزبنا كبرت سمكا كل راسن سك أدرغو مايرابا أدرغو مايت يمي ساكا لد بفتسوم أدرغو مايت يهي سيطان بسوچي وتوست يمي سرابت منگرنو جن كلهم سو بكزيابير ملكنا مسالي تفترال يمي ربا سو يلم يمي تأكم سو يلم واغا يلي لو سو يلم جنا سفتر بإخبار ملكنا مسالي بمفت أروم كنيات يكبرنو منا يوسف هلو مالتنو يسوع سهنو بمرد لا يمتوا يا سايين سدس تنيا بالي يا جبتش على تنسيت يميك أربات يا إيمانو تمرية لهم كسو أجا متهيت يمي فلك سو إلهم سمن دميست أو ياكل لراسو كبر سيل كزت سيد جاب كمولي أو رأيتشلهم إن دومي مثلاً يالدك أما زامرتو كسيت جارسيا أو رأيتهو يلالو يلال متعافك الدوس إن ذا يلال يسوس جن إن ديه لونيال بلو على تشمك كم بيولين تا يسوس راسو لما كبر بلو كان زي مسكين سوتش راسو على رقم أنينا نانتس من أين السوتشنن من أين السوتشنن سماشن دايت أفا سوتشن دايمون بلن بتكل مراك كمي جبان سنرك مراك كلي لبن سنرك نو من كينيو بزوجي كانت أتنيو تشندن رك ألتس أفهم. مس أفك دوسن سانب كذي عالم سوى تشالال كهتشوم ميلال. إندن رك إتنا جرن كريستوسني يوقع كم يامن الزر. كريستوسني يوقع كم يسرق. كريستوسني يوقع نيني بلو. قالوا هو نسونه راقو ميلو مس أفك دوس. إندي قالوا وندم راقو ميلال. إن ياقن إندي قالوا وندم جارن نورالن. كريسوس كلي لا تشوغارغن لسلام تانقوان جيزيلن مكناتن بكزيابير بيتوس بزو ليبو تشالو ببيت هرسيانوس بزو عج برباريو تشالو بزو شتامو تشالو بزو عمن زراو تشالو كان السوغار منور اي كبدن النزان جن كايمانو تاتشن كلل وچ سلوهونو متتاتاتشو ليلا ليلا نگر مادرگاتشو هاتس ايفنال كريسوس جنال تاتس ايفن النسوغا هيده زاري لمهيد زغت جوي وانا سوال مهيد على باتشو هيدو أبراتشو لالوت نجاراتشو يعني إنه كريستيان ما ناتشو متارجعتو لا راساتشو دفراتشو من ناجر كالتشالاتشو how do you know that you are saved مدا ناتشو بمدن نورجت أيام تونوت سلا كريستوس بدفرت من ناجر أكم كليلاتشو ساتفرو سات شماك أكوي كريستوس الفكر لليلاسو ما كافل دفرتو كليلاتشو سلامنا تاچون دي دفرتين وراچوال منا تاچن بارات مازن گرگدا وست ببيته مقدس وست ايدل لميگلطو ادبابايلين بكريستوس متامناچن
ተስፋችን እሱ መሆኑ ህይወታችን እሱ መሆኑ የሚታወቀው እዚህ ቤት ውስጥ አይደለም እዚህ ሚሰማን የለም ተመሳሳይ ነን አብዛኛዎቻችን ወነተኛ ምስክርነት ቤተክርስቲያን ውስጥ አይደለም ያለው ወነተኛ ምስክርነት ከቤተክርስቲያን ውጭ ነው ያለው ስራ ቦታችሁ ትምርት ቤታችሁ ያን ስታደርጉ ኢየሱስ በእናንተ አንደበት ይናገራል ረራዩን ያሳያቸዋል ፍቅሩን ይገልጥላቸዋል እናንተ በሱ ስም ስለተጠራችሁ የምታደርጉትን ሁሉ እሱ እንዳደረገላችሁ ይቆጥሩታል በውስጣቸው ይገነዘቡታል ሰዎች ስለሆናችሁ እናንተ በእግዚአብሔር መልክና ምሳሌ እኮ ስለተፈጠርን የምናደርገውን ነገር ሁሉ እግዚአብሔር እንዳደረገላቸው ነው ሰዎች የሚቆጥሩት ሳይያውቁ ስንበድላቸውም ደግሞ እግዚአብሔር የበደላቸው ያህል ምን አርጌ ነው ፈጣሪ ሲል ሰው ሰምታችሁ ታውቃላችሁ ሰው ሲበድለው ፈጣሪ ምን አደረገ እዛ ላይ ሆኖ ግን ሰው ሲበድለው እግዚአብሔር እንደበደለው ነው ሰው የሚሰማው ሰው ደግሞ መልካም ሲያደርግለት እግዚአብሔር መልካም እንዳደረገለት ነው ሰው የሚሰማው ለምን ሰው የእግዚአብሔር መልክ ነው እናንተ የእግዚአብሔር መልክ ናችሁ ሂዱና እግዚአብሔር መልኩን አሳዩ ጎናችሁ ያለውን ሰው ሂድና መልኩን አሳይ በሉት በሉ አትፈሩ አጮህ በሉና ርህራሄ አሳይ ፍቅር አሳይ ምህረት አሳይ ቸርነት አሳይ በጎነትን አሳየው በሉት ሃይማኖትን አሳይ ያላልኩም ሂዳችሁ ስለ ሃይማኖት አትከራከሩ ክርስቶስ ግን ፍቅር ነው በሃይማኖት ክርክር አልመጣም ጌታ ኢየሱስ በፍቅር ነው የመጣው የት ቦታ ነው ጌታ ኢየሱስ ስለ ሃይማኖት ሲከራከር ያየነው የት ቦታ ነው ስለ መቅደስ ግድ ብሎት ያየነው የት ቦታ ነው ስለ ሰንበት ግድ ብሎት ሰንበትን አላከበራችሁም ብሎ ሲጨቃጨቅ ያየነው ሰንበት በሚከበርበት ዘመን ነው የመጣው እንዲያውም ደቀ መዛሙርቱ አልፈው ሲሄዱ በሸት መካከል ሸት ቀጥፎ በሰንበት በሉ የሃይማኖት ሰዎች ተሰናከሉ ተቆጡ ደቀ መዛሙርቱ በሰንበት እንዴት ሸት ቆርጠው ይበላሉ ብለው ጮሁበት ጌታ ኢየሱስ እንደዚህ አለ ሰንበት ለሰው ተፈጥሯል እንጂ ሰው ለሰንበት አልተፈጠረም አለ ለሰው የነበረው ክብር ነው ያ ባይሁድ በጣም የጸናውን ሃይማኖት ስለሰው ሲል ግን ይችላልው ስለሰው ሲል ማለት ነው አንዴ ደግሞ በሰንበት ፈወሰና እንዴት በሰንበት ይፈውሳል አሉት እና ከሰሱት እስኪ ከናንተ መካከል በሬው በሰንበት ገደል ቢገባበት ነገስ ኪሆን ድረስ የሚተው ማን ነው አላቸው በኔ መልክና ምሳሌ የተፈጠሩ ሰዎች ገደል ገብተውብኝ ሰንበት ነው ብዬ እንዴት ተዋቸዋለሁ ሰንበትን ላክብር ብዬ ከመፈወስ እንዴት ቆጠባለሁ ከሰንበት አሁንም ሰው ይበልጣል ስለዚህ ሃይማኖትን ተውት የሃይማኖት ክርክርን ተውት እቺ ሴት በጣም ደስ የምትለው ነገር ስለ ሃይማኖት ጠየቀችው መጀመሪያ የናንተ ሰዎች በዚህ ነው የሚሰገደው ይላሉ እኛ ደግሞ እንደዚህ ነው እንላለን ብላ ጠየቀችው እርሱ መለሰላት እውነት ልሻለው አላት እንዲህ አይነቱ የሃይማኖት ጨዋታ ያበቃል አይነት ነው ያላት በዛም በዚህም የሚሰገድበት ወራት ያበቃል ግን ለእግዚአብሔር የሚሰግዱ በእውነትና በመንፈስ የሚሰግዱበት ጊዜ ይመጣል አላት ይሄ በጣም ሲያስደነግጣት ጊዜ አይ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ እርሱ በመጣ ጊዜ እውነቱን ይነግራናል አለች ጌታ ስሙ ይባረክ አሁን ሃይማኖቱን ተጠራጠረች ማለት ነው ሪፈረንሷ ሰው ሆነ ሃይማኖት ቀረ ይሄኛው ሃይማኖት እንዲህ ይላል ይሄኛው ሃይማኖት እንዲህ ይላል ስለዚህ ወደዚህኛው ሃይማኖት አባት ሊሄድ ወደዚህኛው ሃይማኖት አባት ሊሄድ ሚለውን ተጠራጠረችውና ግን አንድ ነገር እርግጠኛ ነኝ ክርስቶስ የሚባል መሲህ ይመጣል እሱ ሲመጣ ለዛም ሳይደላ ለዚህም ሳይደላ እንደዛም እንደዚህም ሳይል እውነቱን ምን ያደርገናል አለች ይነግረናል እውነቱን ይነግረናል እግዚአብሔር በልቧ ውስጥ ጥበብ ሰጣት አይኖቿ ከሃይማኖት ከሰው ወደ ክርስቶስ አቀና እንዴት አይነት መታደል ነው
ዛሬ አይኖቻችን ወደ ክርስቶስ ያቀኑ በጌታ በኢየሱስ እርሱ የህይወት ጥያቄ ሁሉ መልስ ነው እርሱ ወደ ህይወታችን በመጣ ጊዜ ጥያቄዎቻችን ሁሉ ይመልስልናል እቺ ሴት እንደዛ ሆነላት ስለ ሃይማኖት ጉዳይ ስትናገር ጌታ ኢየሱስ ስለ ግሏ ህይወት አወራት የሚያስፈልገ የግል ህይወት መዳን ነው የመጀመሪያ ስለ ግል ህይወቱ አወራት የግል ነገሯ ነካት ከዛ ወደ ሰማርያ ተመለሳ ወደ ከተማዋ ዋልት ቀዳ ነበር የመጣችው ወደ ከተማ ተመለሰችና ያረኩትን ሁሉ የነገረኝን አሳያቸዋለሁ አለች ሃይማኖት ቀረ እዚህ ጋር ሆነ የነገረኝን ምን ላቸዋለሁ ይነግረናል ነበር ያለችው ነገራት ጌታ ስሙ ይባረክ የህይወቷን ጥያቄ መልስ ነገራት ጎናችሁ ያለውን ኢየሱስ ክርስቶስ በሉት የህይወት ጥያቄ መልስ ነው መጽደቅ ከፈለክ የሱ ጥያቄ መልስ ነው መዳን ከፈለክ የሱ ጥያቄ መልስ ነው መፈወስ ከፈለክ የሱ ጥያቄ መልስ ነው መባረክ ከፈለክ የሱ ጥያቄ መልስ ነው ሰላም ከፈለክ የሱ ጥያቄ መልስ ነው ረፍት ከፈለክ የሱም ጥያቄ መልስ ነው ህይወት ከፈለክ የሱ ጥያቄ መልስ ነው ክብር ከፈለክ የሱ ጥያቄ መልስ ነው የጥያቄዎች ሁሉ መልስ ነው ኢየሱስ ክርስቶስ ሲት ብዙ ጥያቄ ነበራት ከላይ ከላይ ስለ ሃይማኖት ታወራ እንጂ ውስጧ ግን በግል ህይወት ጥያቄ የተሞላ ነው ስለ ሃይማኖት የሚጮሁ ሰዎች በአብዛኛው የግል ህይወት ጥያቄ የሞላባቸው ናቸው ስለ ሃይማኖት በመጫጫው አይደለም ምን ዳረሰው እውነት ጋ ወደ ግል ህይወት እንምጣ ብዙ ጊዜ ነግሬያቸዋለሁ የመጀመሪያውን ሰው ስናገኝ እኛ እኔ መጀመሪያ ኦርቶዶክስ ቤተክርስቲያን ሲሄድ ለመጽደቅ ነው ሄድኩት አሁንም ለመጽደቅ ነው ክርስቶስን መከተለው እና ሲሄድ ለመጽደቅ ነው ጥያቄ መጽደቅ ነው ጥያቄ ከኃጢአት ነጻ መውጣት ነው ጥያቄ በእግዚአብሔር ዘንድ ተቀባይነት ማግኘት ነው ከዛ ግን በጣም እንከራከር ስለነበር መካነ ኢየሱስ ቤተክርስቲያን ስንሄድ የመካነ ኢየሱስ ቄስ ሲያገኘን የመጀመሪያ ጥያቄ እኛ ስለ ሃይማኖት ብዙ ስንጠይቀው ስለኛ ጠየቀን እኛ ስለ ሃይማኖት ነው የጠየቅነው መላእክት ያማልዳሉ አያማልዱ መልስልን ማርያም ታማልዳለች አታማልድም መልስልን ከዛ እሱ ደግሞ ጠየቀን መንግስተ ሰማያት ትገባላችሁ አትገቡም መልሱልኛል አሁን ማርያምን ብታማልድ ዋናው ነገር መንግስተ ሰማያት ምን ማለቴ ነው መግባቴን እርግጠኛ መሆኔ ነው ገብርኤልም ቢያማልድ ዋናው ነገር ለኔ መንግስተ ሰማያት መግባቴን እርግጠኛ መሆኔ ነው ስንመልስ ግን ይሄንማ እንዴት እርግጠኛ እንሆናለን አለን እሱ ደግሞ አይ መልሱን አግኝቻለሁ ለራሴ እርግጠኛ ነኝ ይገባለሁ አለ በዚህ ምድር ላይ እርግጠኛ የማያደርገኝ ነገር ምን ያስፈልገኛል እስካሁን ጥያቄ ላይ መቆይ ከሆነ ሃይማኖትን ለጥያቄ ብዬ ነው መልስ ብዬ ነው ሄጄ የገባውበት ጥያቄን ማይመልስልኝ ከሆነ ምን ያረግልኛል አልተመለሰልኝም ግን ወደ ክርስቶስ ስመጣ ግን ጥያቄ ተመለሰ አሜን ልጁ ያለው ህይወት አለው አለኝ አሜን ኢየሱስ አለኝ ህይወት አለኝ አሁን የእግዚአብሔር ልጅ ነኝ ጌታ ስሙ ይባረክ ጥያቄን የመለሰው ፕሮቴስታንት አይደለም ኢየሱስ ነው ጥያቄን የመለሰው ኢየሱስ ነው ጥያቄን የመለሰው አሜን ጥያቄያችሁ ተመለሷል ያልተመለሰ ካላችሁ ነግራችኋል አሁንም የሚመለሰው ኢየሱስ ነው አሜን ዛሬም ያን ጥያቄ የሚመለሰው ኢየሱስ ነው አሜን ወደ ሰማይ አንጋጣችሁ እግዚአብሔርን ጥያቄን መልስልኝ እስከመቼ ነው ጸሎቴ የማይመለሰው ይላችሁ ነው የዛሬ 2000 ዓመት መልሱ ልኮታል እሱም ኢየሱስ ክርስቶስ ነው እሱን ማውቃለሁ ግን ይኸው እስካሁን ድረስ በጥያቄ ውስጥ ነው ያላችሁ ካላችሁ ምናልባት የሱን አንድ ፊት አንድ ገጽታ ይሆናል ያወቃችሁት ዞር አድርጉና ደግሞ ወቁት እንደገና ዲያመንድ እንደዚህ ሲዞር የተለያየ ብርሃን ይሰጣል አይደለ ክርስቶስም እንደዛው ነው የክብሩ ብርሃን ነጸብራቅ ዛሬ በአንድ ገጽታው በመንፈስ ቅዱስ ሲበራላችሁ ምናልባት አንጸባርቆ የሚመጣው ብርሃን ፈውስ ይሆናል ይዞ ይመጣል
ነገ በሌላ ገጽታ ሲያንጸባርቅላችሁ ዛሬ ያን ቀን ደሞ ይዞ የሚመጣው በረከት ይሆናል። ሌላ ቀን ደግሞ በሌላ ገጽታ ሲያንጸባርቅላችሁ ጥበብ ይሆናል ይዞ የሚመጣው። እኔም ነግራችሁ እርሱ ወደ ህይወታችሁ መጥቶ ከሆነ እርሱ ክርስቶስ ወደኔ ወደኛ ሲመጣ መልሱን ምን ያደርግልናል አለች ይነግረናል። መልሱን ይነግራችኋል። የህይወትን ጥያቄ መልስ አማኞች እናንተንም ነው የምናገረው። የህይወት ጥያቄ መልስ ያለው ክርስቶስ ውስጥ ነው። እሱ ይብራላችሁ በሙላት። እሱ ይገለጥላችሁ በሙላት። አገላብጣችሁ ወቁት እሱን። በሌላ ገጹ ሌላ መልስ አለ። በሌላ ገጹ ሌላ መልስ አለ። በሌላ ገጹ ሌላ መልስ አለ። ዛሬ ፈውስ ነው፣ ነገ ጥበብ ነው፣ ነገ ጽድቅ ነው፣ ነገ ኃይል ነው፣ ነገ ክብር ነው። ጌታ ስሙ ይባረክ። ኢየሱስን በገጽታዎቹ ወቁት። እኔ እሱ ነኝ አላት። አይ አም ሂ። ይሄ ድሮ እግዚአብሔር አምላክ ለእስራኤል የነገራቸው ነው። በሙሴ በኩል ማን ላከኝ ሲሉ ማን ላከ ሲሉ ምን ልበላቸው? እኔ ላከኝ በላቸው። እኔ ነኝ አለ። አሁን ኢየሱስ ለዚህ ሴት አይ አም አላት። ጌታ ስሙ ይባረክ። እኔ ነኝ አላት። ያ እኔ ባህር ከፍሎ አሻግሯቸዋል። ያ እኔ በምድረ በዳ መና አብልቷቸዋል። ያ እኔ ካለት ውሃን አፍልቆላቸዋል። ያ እኔ ዮርዳኖስን ከፍሎላቸዋል። ያ እኔ የኢያሪኮን ቅጥር አፍርሶላቸዋል። ኢየሱስ ግን ለኛ መጣና ያ እኔ ለናንተ እኔ ነኝ አለ። ጌታ ስሙ ይባረክ። ባህር እንዲከፈል ትፈልጋለ? ተራራ እንዲናድ ትፈልጋለ? ቁስል እንዲፈወስ ትፈልጋለ? ኢየሱስ ያ እኔ ለእስራኤል እኔ ነኝ ይያልኩ የተገለጥኩት አሁን ለናንተ እኔ ሁኜ መጥቻለሁ ይላል። እኔ መልስ ነኝ አለ። ሃሌሉያ። ምንድን ነው የሚያስፈልገን? ከዚህ ለመጠቀም መስማት ነው። እሱን እቺ ሴት ሰማችው። ጻጥ ብላ በትህትና በፍቅር እየጠየቀች ሰማች። ጥያቄዋ ሁሉ መልስ አገኘ። የሚገርማችሁ ነገር ማሰሯን ጥላ ይላል መጽሐፍ ቅዱስ አስረሳት። ጌታ ስሙ የተባረከ ይሁን። እኮ በቃ ሲምቦሊክ ነው። ቲፖግራፊ አይነት ነው እኮ የሚመስለው ራሱ የሚገርመው። ባዶ ማሰሮ ይዛ መጣ እሱንም ጥላው ከእንግዲህ ምን ይረባኛል አይነት እኮ ነው የሚመስለው። እየሮጠች ወደ ሰማርያ ከተማ ሄደች። ኑ ጥያቄን ሁሉ የመለሰልኝ ላሳያችሁ። እስኪ አንድ ሰው ኑ ላሳያችሁ በሉ። እስኪ በእውነት እናንተ አማኞች ከዛሬ በኋላ ቸርች ወንበር ያገላበጣችሁ መኖር የለባችሁ። እየሰማችሁ ነው? ይቅርታ አድርጉ። ልክ ነው። መዝለላችሁ ጥሩ ነው። መጸለያችሁ ጥሩ ነው። መቀባታችሁ ጥሩ ነው። ግን ሂዱና ኑና ረፍት ያሳየኝን ላሳያችሁ። ኑና የህይወቴን ጥያቄ መለሰውን ላሳያችሁ በሏቸው። ሰዎችን ረክታችሁ ከሆነ ጠግባችሁ ከሆነ በክርስቶስ በዚህ ዓመት በእውነት እንደዛ ማድረግ አለባችሁ። ትልልቅ ሰዎች በእድሜ ካላችሁ እንዲያውም እናንተ ትታፈራላችሁ። በርግጥ አንዳንዱ ተሳዳቢ ይሄ ደሞ የሽማግሌ ይቀላል ምናምን ሊል ይችላል። እልል ብላችሁ አክሊላችሁ እንደፍታችሁ መሄድ ነው። ስለ ስሙ ስትነቀፉ ስትሰደቡ ደስ ይበላችሁ ይላል መጽሐፍ ቅዱስ አይደለ? ሐዋርያት ደግሞ ተገረፉና ደስ ይያላቸው ወጡ ይላል። ተገርፈው እንደ ህፃን ልጅ ስለ ስሙ ግን ስለ ተናቁ ደስ አላቸው። ለምን ደስ ይበላችሁ? በሰማይ ዋጋችሁ ታላቅ ነው ተብለዋል። ስለዚህ ስትቃለሉ ስለሱ ስትነገሩ ስትናገሩ ስትነቀፉ ስትጣሉ ደስ ይበላችሁ። ግን አድርጉት። ብትችሉ በወር ውስጥ ብቻችሁን ቤተክርስቲያን ላለመሄድ ወስኑ። ደግሞ ያሁኑ ዘመን እኮ በጣም ቀላል ነው። የሚወስን ሰው አለ? ድምፁን መስማት ያስፈልጋል። ድምፁን የሚሰማው ለህይወቱ ጥያቄ መልስ ያገኛል። እቺ ሴት ሰማችሁ ተረጋግታ እንደምትሰማው ማውቃል። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 29 ላይ በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል፣ እነሱም ግማሾቹ ለፍርድ ግማሾቹ ለህይወት ይነሳሉ ይላል። አሁን ጌታ ኢየሱስ ድምፁን ያሰማ ያለው ለፍርድ አይደለም፣
ለህይወት ነው ለህይወት ድምጹን ያሰማ ነው መሲሁን አሁን እንዴት ነው የምናገኘው በቃሉ ነው የምናገኘው ዕብራውያን ምዕራፍ 1 ላይ እግዚአብሔር ለአባቶቻችን በልዩ ልዩ ጎዳና ተናግሮ በዘመን መጨረሻ ግን ለኛ በልጁ ተናገረን ይላል ኢየሱስን ዛሬ መገናኘት የሚፈልግ ሰው የሚገናኘው በድምጹ ነው ኢየሱስ ተናግሮ ሄዷል እኔ ህይወት ነኝ እኔ መንገድ ነኝ ከኔ በቀር ወደ አብ የሚመጣ ማንም የለም ብሎ ተናግሯል ኢየሱስን ዛሬ የምንገናኘው በድምጹ ነው በንግግሩ ነው ለዚህ ነው መጽሐፍ ቅዱስ ላመኑትና ለተቀበሉት ሚለው ቃሉን ላመኑት እሱ ሲናገር ሰምተው ላመኑት ማለት ነው ያን ቃል ደግሞ በእምነት ለተቀበሉት ለነርሱ የዘላለም ህይወት በመስጠት ልጆቹ ያደርጋቸዋል እነርሱ ከእግዚአብሔር ይወለዳሉ እንጂ ከደምና ከስጋ ፈቃድ ተወለዱ አይደሉም አለ ዛሬ ከኢየሱስ ክርስቶስ ጋር ተገናኝተን የጥያቄያችንን ሁሉ መልስ ማግኘት እንችላለን በቃሉ አማካኝነት በምን አማካኝነት በቃሉ አማካኝነት እግዚአብሔር አብ እንደዚህ አለ እርሱን ስሙት አለ ይሄ እግዚአብሔር አብ ሪኮመንዴሽን አላችሁ መቼም ሰው ስላልሆነ ግን በህይወት ኖሩ ዘንድ እርሱን ስሙት አለ እርሱን ስሙት እኔ ዛሬ ይሄን ነገር ላካፍላችሁ እንትን ይያልኩ በርግጥ በጣም ደስ የሚለኝ በእንግሊዘኛ መጽሐፍ ቅዱስ በቀይ የኢየሱስ ክርስቶስ ንግግር በቀይ የተጻፈባቸው የእንግሊዘኛ መጽሐፍ ቅዱስ አሉ የድሮ በተለይ ወይም አሁንም ይኖራሉ እና ፐርፐዝሊ ብዙ ጊዜ እሱን እጠቀም ነበር ለምን የኢየሱስ ክርስቶስ ንግግር ደጋግሜ መስማት ፈልጋለሁ ምክንያቱም አምላክ በሰው ቋንቋ የተናገረበት ነው እንደዚህ አስተውላችሁ ታቃላችሁ አምላክ ወርዶ በእኛ ቋንቋ ተናገረ አይ አልገባችሁም በቃ ቀሎባችኋል መሰለኝ አምላክ እኮ ነው ወርዶ አሁን እዚህ አይታችኋል አንዳንድ ጊዜ ነጮች መተው ጥርት ባለ አማርኛ ሲናገሩ ትደነግጣላችሁ አይደል ድንገት ቢናገሩ ማለት ነው ድንገት ጉድ ሞርኒንግ ስትሉ እንዴት አደርክ ይላችኋል አንዳንዴ ማለት ያኔ ትደነግጣላችሁ ግን እነዚህ ሰው ናቸው በተወሰነ ኪሎ ሜትር ርቀት ያሉ ማለት አምላክ ግን ከሰማይ ሰማያት ወርዶ በእኛ ቋንቋ ለኛ ህይወት የሚሰጥ ለኛ ረፍት የሚሰጥ ለኛ ጥበብ የሚሰጥ ነገር ተናገረን ጌታ ስሙ የተባረከ ይሁን እግዚአብሔር በልጁ በኢየሱስ ክርስቶስ ለኛ ምን አለን ይላል ለነዛ በሙሴ ነበር የተናገረው ለነዛ በኢሳይያስ ነበር የተናገረው ለነዛ በነ ኤልያስ ነበር የተናገረው ለአባቶቻችን በልዩ ልዩ በህልም ነበር የተናገረው በህልም ነበር የተናገረው በራእይ ነበር የተናገረው አሁን ግን ራሱ መጥቶ በእኛ ቋንቋ አምላክ ተናገረን አሜን ታዲያ ለምን የሱ እንደግሜ ደጋግሜ ያልሰማው ያሰመርኩ አምላክ ድምጽ ነው ያን ነው እሱን ምን በሉት አለ ስሙት እሱን ስትሰሙ በህይወት ትኖራላችሁ ጥበብስ ውስጥ አለ እሱን ስሙት እቺ ሴት ትልቅ ጥበቧ ሲመጣ ይነግረናል አለችው አይ እኔ ነኝ ሲላት ሰማችሁ የሰማችሁን ሁሉ ሲሪየስ አድርጋ ወሰደች ዳነች መዳኗን ተቀብላ ለሌሎች መዳን ምክንያት ለመሆን ወደ መጣችበት በደስታ እየሮጠች ሄደች በዛም ምክንያት በሰማርያ ከተማ አማኞች ተገኙ ጌታ ኢየሱስ ክርስቶስ ወደ አባቱ ከሄደ በኋላ በሰማርያ ከተማ ፊሊጶስ ሂዶ ወንጌልን ሰበከላቸው በከተማይቱም ታላቅ ደስታ ሆነ ብዙዎች ኢየሱስ ክርስቶስን ተቀበሉ ለምን መሰረት ነበራቸው አንዲት ሴት ኢየሱስ ያለውን ሰምታ ያን የብርሃን ችቦ ይዛው ሄዳ ነበር ኢየሱስን መስማት በህይወት ያኖራል ዛሬ ለህይወት የምንሰማበት ጊዜ ነው ዛሬ ለጽድቅ የምንሰማበት ጊዜ ነው ዛሬ ለፈውስ የምንሰማበት ጊዜ ነው ዛሬ ለበረከት የምንሰማበት ጊዜ ነው ዛሬ ለመጽናናት የምንሰማበት ጊዜ ነው ግን ጌታ ኢየሱስ እንደዚህ አለ አንድ ቀን ግን በመቃብር ያሉ ሰዎች ድምጼን የሚሰሙበት ሳይወዱ ማለት ነው ቀን ይመጣል እነሱም ለፍርድ ይነሳሉ አለ መቃብር ውስጥ ሆነንም መስማታችን አይቀርም ግን በህይወት ስንኖር ለመወሰን እድል አለን በመቃብር ውስጥ ያለ ሰው ግን የመወሰን እድል የለውም ናውጣና ወደ ገሃነም ሳት ሂድ ነው ጥሪው ግን ይሰማዋል ተገዶ ዛሬ አልሰማም ያሉ ሰዎች ሁሉ አንድ ቀን መስማታቸው አይቀርም የጌታን ድምጽ ሳይሰማ ገሃነም ሳት የሚወርድ የለም ዛሬ አልሰማም ብሎ ሪጀክት ያደረገ ከሃይማኖት ጋር ኢየሱስን የቀላቀለው ሰው አንድ ቀን መቃብር ውስጥ ሆኖ ግን የሱን ድምጽ ይሰማል
كموتان ينسال زاري دمصون باغباب يسمو سوتش لزلالم هيوت سيهدو زاري دمصون على سمان بلو ريجكت يادرغا سو لزلالم موت يهدال لزلالم فرد يهدال غيزي سايدرس اني سون ممكرو زاري يسوسن مسمات نو يزاريو مسمات لهيوت يابقال يزاريو مسمات لبركات يابقال يزاريو مسمات طبيب يادرغال استوى يادرغال يا كبرال يزان قنو مسمات جن فرد يامتا لفرد نو ليلا منم ترف يلو سلازي بمقابر هونن كمن سما هياو يالن مسمات ياسفلغال اسكمتشي نو اجاچن لغيتا لمستت يمن گدردرو اسكمتشي نو امبي يمنلو بزو سوچ باونو زمن نبي يمنلاچون سوچ دمص مسمات ايكبداچون كلهم يفلقوا تال جيتان فلقوم مال فلقوم يفلقوا تال يسوع سن مسمات كن بهوتي أنورال يسمع تشينو يسوع سن مسمات كن بهوتي أنورال نبيو يسوع سن كونه مين أغراضو سموت يسوس اللي مسمات فلقات شكونا تنبيت ينافق أشوي سن دمس كياو دمس فلقات شكونا تنبيت يسفلقات شوال يفلقات شو تجن من عندهنا راسات شن ديكو السن يمت سما نفس بهيو تنور علىج يجزاير آف دمس من دنو السن من بلو تنو سموت يبني يكدس دنقل ماريامم تزاز من دنو سموت يميلاتشون أدرغو السو يميلاتشون أدرغو السو دمو نو ودني أنينتك أبلوي بهيوت نورا اللاتشو دمس إن سمو مساماريا تاقينيا اللاتشو نميلا السو دمو سنو ميلا سلزاري موسنا اللبن يهاري سرا مراف سوس كتر حيا سوس يان نبي من على قيتا بموسي سيناقر لك عند موسى عينت نبي بنانته مكاكل اسنا سالاتشو الله على كوند موتشاتشو مكاكل اسنا سالاتشو الله موسى ما يسمى نفس تليتو يطفى تبلو التنغرم نغرغن يا نبي بنانته قدم يا سماريتو سيت يالچو معناتنو كريستوس يتبالى مسيح اندي متى اناوقالن اسو بمتا غزي هولون ينغرنال يتبالون سيناغر مسمات ياسفلغال ادلا ادلا اندي ينغرنال كون يالچو ملسو يالو بمن وسط نو معناتنا بنغغر وسط نو يالو بقالو وسط نو يالو جيتا يسوسم قالين يميسما بينور نو يالو قالين يميسما بينور انين يميسما بينور نو يالو سلازي اندزي حاله بنبياتو اف سيناغر كنانت مكاكل اند موسى عينت نبي اسنسالاتچو يالو يا نبي يمات سما نفس كهزبو تليتا تطفالچ ኢየሱስ ን የማይሰማ ነፍስ ከህዝብ መካከለ ተለይቶ ይጠፋል ያ መጥፋት ግን የዘላለም መጥፋት ነው የዘላለም መጥፋት ነው ኢየሱስ ን የማይሰማ ሰው ከበረከት ተለይቶ ይጠፋል ኢየሱስ ን የማይሰማ ሰው ከረፍት ተለይቶ ይጠፋል ኢየሱስ ን የማይሰማ ሰው ከነጻነት ተለይቶ ይጠፋል ምንም እንኳን እንዳልኩት በየትኛው ማህማኖት ውስጥ ቢኖር ኢየሱስን እስካል ሰማድረስ ግን በነጻነት ሊኖር አይችልም ያን ነብይ የማትሰማ ነፍስ ትጠፋለች ከመጥፋት መዳን ያለው ነብዩን በመስማት ነው ማለት የእግዚአብሔርን አፍ ማለት ነው እግዚአብሔር በመጨረሻ ዘመን ለኛ በልጁ ምን አለን ተናገረን መለሰልን ጎበኘን ጌታ ስሙ የተባረከ ይሁን ቅዱሳን ዛሬ አንድ ውሳኔ እንድትወስኑ ጠይቃቸዋለሁ አዲስ ኪዳን መጽሐፍ ቅዱሳችሁን አንሱና ኢየሱስ ክርስቶስ የተናገራቸውን ቃሎች ደጋግማችሁ ድምጽ አድርጋችሁ ስሟቸው መለኮት ከሰማይ ሰማያት ወርዶ የተናገረው ድምጽ እንጂ በጥቁርና በጥቁር ቀለምና በነጭ ወረቀት የተጻፈ አረፍተ ነገር አይደለም ይሄ በእጃችሁ ያዛችሁት ኢየሱስም አለ ተብሎ የተጻፈው ቃል ሁሉ የመለኮት ድምጽ ነው علاماتن يفطر الدمص نو حيوتن يميسط الدمص نو فوسن يميسط الدمص نو يليلن ود منور يميامط الدمص نو دمصون بتسمو بهوت تنور اللهجو
بزيم زمن دمصون بنسما بهوتن نورالن انفوسالن تنستن نصلي علن كبر لسمو يهون مصحف قدوس اندزي لال دمصون بتسمو لباچون اللهنيا تادرغو يلال كامننبت غزي يلك مداناچن زاري ودنيا قربوالنا دمصون بتسمو لباچون لكنيا تادرغوت جاچون انسونا گيتا هوي بارت طيقوت گيتا هوي لبين لكنيا مادرغال فلگم دمصهن مسمات فلگالو بدمصه وست هيوت آلا بدمس وست فوس على بدمس وست باب على بدمس وست فوس على بركة علىنا دمس هنا السماء جتاهوي لبين اللي كنيا ما درجالو فلقم لدمس تكرت سات علىو إشل علىو جتاهوي أنت إياك إيمال سنة فوسينه جيتا يسوس نصانتينه رفتينه سلامينه بلصقناينه يا زلالم تصفاينه انت نسمالو جيتا يسوس بانت تامنالو بانت دغفالو بمانم طببال تمامنم بمانم اوقاتال تمامنم بمانم چروتال تمامنم بمانم بقاتال تمامنم بانت گن تمامنالو بدرجت على التمامنم بهيمانو تمال التمامنم كسماي سمايات بوردكو لينيا بزي زمن بتناغركو بانت تمامنالو سلازي ود انت متتشالو تناغرين جيتا هوي دمصنا سماين جيتا هوي دمص فوسينو بلوت دمص مصناناتينو جيتا هوي دمص هيوتينو جيتا هوي تناغرين Hallelujah! Amen. Yola chuo gano che. Basu dims ust. Hidu namo kruz. Auto mas afke du sa chun atirsu. Auto na Yesus itena garaun. Auto na anta tena garein. Dims ena samay. Ne bagnei. Dim bagoche dims eni samay lo blahal. Bak ageta hoy. Aino chen udek anyi mudek grama la derg. Udan ta derg yalla. Anta derg side lham. أنت أستمر وما يدل لهم. أنت كسمايات سمايات يوردك أملاكنا. بنيك أنقوا يتناجرك أملاكنا جيتهاوي. دمس أنا سماين بلوت. دمس أون بمنفسات جوست يسمعتشوك أن ليلا صوتون على تشو. أول أترك وتشل على تشو نندي سنناجر. مكنياتهم. أنيكو بتأمي ميجرمي. بالرفو تلامتات. ندوم تناجرين ببر. تناجرين ببر. كتوسنا عمت بوهلا. كان دولت سوستامت بوهالا تنبيت مسالت شبت غزي متال عندانو تشو هاي وشتنو بلو تصادبو هاي مانو تاتشن يكامت عالو عندانو تشو مبيه تناغرين برو اندو فيديو عندك انكا غينيا تشو تاوسويني ما سمات فلقالو مكنان بتام بمنفس كدوس تناغرين بر يزاريون غزي مالتنا يعني بيه يوتيوب بتيدو پروفيسي سوسمتوشي عراتمتوشي ياندسو پروفيسي سو يهينا بر آهون عندشم عندان دي هايو يسمعتي نو من مندنو بتلو مندنو مكنياتو سم سكاياتاتشن تتارتو لدت كاناتشن سكا قدماياتاتشن تانغرون من مفتيه كالمتا يسمعتي نو اندزا من نغر تككل ايدلم يالكو ايدلم اغزابير اندزا يناغرال جيتا يسوس راسو تانغروال انت يونا ليج سيلو ያን የነገረው ነው እስከ ስሙን ነው የነገረው ጌታ ኢየሱስም ተናግሯል ቦታ ተናግሯል መጽሐፍ ቅዱስ ያለ ነው ግን ሪል እሱ ሲናገር ግን ፈውስ አለ አሜን ያለ ምክንያት አይናገርም የመለኮት ቃል ውድ ነው በጣም አሜን ያለ ምክንያት ስምህን አይጠራው አሜን ያለ ምክንያት በርዝዴህን አይነግርህም አሜን ያለ ምክንያት አገርህን አይነግርህም ዝም ብለህ ግን ከሰማ ደሞ መፍቴ ስታጣ ሰዎች ያን ሰሙ ኒ አገልግሎቱን አነቀፈም ግን ያን የምናገር ነበር እኛም ቤት እዚ ቤት ስም ይጣራል
ግን መናገረው ግን ሁሉ ጊዜ ሰዎች ኢየሱስን እስከሚሰሙበት ቀን ድረስ ከመከራ ነፃ ይወጡ ይሰልቻችሁም እናንተ ነግራችኋል አይጣፍጣችሁ አያነቃቃችሁ ምነግራችሁ ወደ ኢየሱስ ዞር እስከምትሉ ጊዜ ድረስ በፍጹም በችግራችሁ ትኖራላችሁ በፍጹም የፈለገ የተቀባ ነብይ ያገኛችሁ የፈለገ ሰዓት የሚያወርድ ያገኛችሁ እግዚአብሔር ከሰማይ ሰማያት ለጥያቄያችሁ መልስ አድርጎ የላከው ልጁን ኢየሱስ ክርስቶስን ነው ነቢያት የተላኩት ወደሱ ለመጠቆም ነው ዮሐንስ በጣም የሚገርመኝ ትህትና ነው የሚገርመው ዮሐንስ ደቀ መዛሙርት ነበሩት ከጌታ ኢየሱስ ቀደም ብሎ ነው የመጣውና ዮሐንስ ወንጌል ምዕራፍ 1ና 1ን ስታነቡ በራሱ ጊዜ ማለት ነው እስኪ በራሱ ጊዜ በሉ እስኪ በድግ ብሎ እነሆ ያለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲጮህ ደቀ መዛሙርቱ ጥርግ ብለው ተተውት ሄዱ አልተናደደ ጠቁሞ ወደ ኢየሱስ ሸኛቸው አገልጋይ ጠቁሞ ወደ ኢየሱስ ይሸኛችሁ በኢየሱስ ወደ ኢየሱስ የማይጠቁም ነገር አይጠቅማችሁም ነግራችኋለሁ አይጠቅማችሁም ዮሐንስን ትተውት ሄዱ ይላል እኮ በቃ የሚገርማችሁ ነገር ዮሐንስ ደቀ መዛሙርት ዮሐንስን ትተውት ወደ ማን ሄዱ ማን ነው ግን ኢየሱስን የጠቆማቸው ማን ነው የጠቆማቸው ለምን ኢየሱስ ዮሐንስ ለጊዜው የሚያበራ ጧፍ ነበር ይላል ኢየሱስ ግን የህይወት ብርሃን ነው ኢየሱስ ግን የዘላለም ህይወት ብርሃን ነው እንደ ዮሐንስ ብልጭ ብሎ ድርግም አላለም ዛሬም ይሄው ያበራ ነው ጌታ ስሙ ይባረክ ዮሐንስ ይሄ ገብቶታል እኔ ለጊዜው የሚያበራ ጧፍ ነኝ እሱ ግን የዘላለም ህይወት ብርሃን ነው አያጠፋም ሁሌ ይበራላችኋል ሂዱ ወደ ኢየሱስ ተገናኙት ኢየሱስን አላቸው ሄደው ኢየሱስን አገኙት ጌታ ስሙ ይባረክ ከዮሐንስ ደቀ መዛሙርት የተወሰኑት ሄደው ኢየሱስን አገኙት እውነተኛ አገልጋዮች ቢመጡ የሚጠቁማችሁ ወደ ኢየሱስ ነው እነሱ የሚጠፉ ጧፎች ናቸው የሚጠፉ ጧፎች ናቸው ጥቂት በርተው ይጠፋሉ እርሱ ግን የዘላለም ህይወት ብርሃን ነው ስለኛም ሊያማልድ ለዘላለም ይኖራል ወደ ኢየሱስ ክርስቶስ የማቀርብ መፍትሄ አይደለም መፍትሄ አይደለም ከኔ ጋር ናችሁ ወይ ዮሐንስ በርቶለታል ገብቶታል ከበደንብ ገብቶታል እንደውም ተታገለግሉ ካላችሁ ናፍቆታችሁ ወደ ኢየሱስ መጠቆም ይሁን እሺ ኢየሱስ ኢየሱስ ስትሉ እናንተንስ ቢተዋችሁ አይተዋችሁም እኮ ለነገሩ ኢየሱስ ወዳጅ ሁሉ ለነሱ ወዳጅ ነው የሚሆነው ግን ከተወኑም ይተውን ኢየሱስን ካገኙኛ ምን ያረግልናል ኢየሱስ ኢየሱስ ስል እኔን ይተውኛል ብላችሁ ከፈራችሁ ይተዋችሁ ጌታ ስሙ ይባረክ አሜን ሃሌሉያ አሜን ለምንድን ነው እንደዛ ያለው ላንብብላችሁና እንደቆማችሁ በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ እነሆ ያለምን ኃጢአት የሚያስወግድ የእግዚአብሔር በግ አንድ ሰው ከኔ በኋላ ይመጣል ከኔም በፊት ነበርና አይገርም ከኔ በኋላ ይመጣል ከኔ በፊት ነበርና እሱም ጅማሬ ያለው ፍጻሜ ያለው ግን ጅማሬ የሌለው ፍጻሜ የሌለው ይመጣል ጌታ ስሙ ይባረክ ከኔ በኋላ ይመጣል ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለርሱ ያልኩት ይህ ነው እስኪ በሉ ይህ ነው በሉ እስኪ ጠቆመ እጁን ዘርግቶ እኮ ይህ የምታዩት እሱ ነው የነገርኳችሁ አላቸው እራሱ እኮ ነው ከዛ እኔ ያላቀውም ነበር ዳሩ ግን በኋና በዋጠምቅ ዘንድ የላከኝ እርሱ መንፈስ ቅዱስ ይወርድበትና ሲኖርበት የምታየው በመንፈስ ቅዱስ አንተ በኋና የምታጠምቀው እርሱ ግን በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ እኔ በኋናው ማጠምቀው አለ ከኔ ጋር ናችሁ ወይ እርሱ ግን በምን ያጠምቃል አለ አልቆ አሳየ አልቆ አግዝፎ እንዲያውም ማቴዎስ ወንጌል ላይ የጫማውን ጥፍር ልፈታ የማልችለው አለ ደሙም ሲናገር እርሱ ሊልቅ እኔ ግን ላንስ ይገባኛል አለ እርሱን አላቀላቸው አገዘፈላቸው
ጠቆማቸው እነሆ የእግዚአብሔር በግ አላቸው እኔ በውሃ ያጠመኩ መጣሁ አለ እርሱ ግን በመንፈስ ቅዱስና በሰዓት ያጠምቃል አለ ወደኛ ልምጣላችሁ እኛ ጊዜያዊ ማጽናናትን እንሰጣለን እሱ ግን የዘላለም ረፍት ይሰጣል እኛ ይዟችሁ እንላለን እሱ ግን በትክክል ይፈውሳል አሜን እውነት ነው መንገራችሁ ከዛ በኋላ ምን አለ እኔ አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክር ያለው አለ ጌታ ስሙ ይባረክ አሜን በነጋው ደግሞ ማለት ነው ለታገለግሉ ጥማት ያላችሁ ሰዎች አደራ ይሄን ቃል ስሙ ይሄ የምታዩትን አይነት ሆናለሁ ካላችሁ የራሳችሁ ጉዳይ ነው በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር ዮሐንስ ደቀ መዛሙርት ኢየሱስም ሲሄድ ተመልክቶ አልፎ ሲሄድ አየው ሁለት ደቀ መዛሙርት የዮሐንስ ደቀ መዛሙርት ከሱ ጋር ናቸው ኢየሱስ ድንገት አልፎ ሲሄድ አየ ከዛ ደግሞ ስሙት ያለው ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ ጌታ ስሙ ይባረክ ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ሲናገር ሰምተው ማንን ተከተሉት ሁለት ቀርተውት ነበር ሁለቱም በማን ጥቆማ ነገሩኝ እስኪ በዚህ ዘመን ማን ነው ይሄን የሚያደርግ ኢየሱስን ተከተሉት ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው እነርሱም ረቢ ወዴት ትኖራለህ አሉት ትርጓሜው መምህር ሆይ ማለት ነው መታችሁ አላቸው መተው የሚኖርበትን አዩ በዚያ ቀን በርሱ ዘንድ ዋሉ ጌታ ስሙ ይባረክ አሜን ከዮሐንስ ዘንድ ሰምተው ከተከተሉት ከዮሐንስ ሰምተው ምን ካሉት ዮሐንስ ስለማን ነግሯቸው ነበር ማለት ነው ስለ ኢየሱስ ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው እንዴት ደስ ይለኛል እንደው ቤታችሁ ላይ በትልቁ መሲህን አግኝቻለሁ ብትሉ ደስ ይላል መሲህን ምን ብለናል አለ በቃ አለቀ ደቀቀ ጌታ አንዴ ዮሐንስን ስከተል እንደማለት ከሆነ አንዴ ያን ስከተል ነበር ግን ጌታ ይመስገን መሲህን ምን ብለናል አለ አግኝተናል ያቺ ሴት ምን አለ መሲህ ሲመጣ ሁሉን ምን ይለናል አለች ይሄ ግን ዮሐንስ ደቀ መዝሙር የነበረው የጠራው እንድሪያስ የጠራው ሰው ምን አለ መሲህን እኛ ምን ብለናል አለ አግኝተናል እንዴት ደስ ይላል መሲህን እኛ አግኝተናል ጌታ ስሙ ይባረክ የትውልዶችን ናፍቆት አገኘ ነው የነፍሶች የነፍሳትን ረሃብ አገኘ ነው ሚስጥሩን አገኘ ነው መሲህን አግኝተናል አለው ትርጓሜው ክርስቶስ ማለት ነው ወደ ኢየሱስም አመጣው ይላል ወደ ማን አመጣው እስኪ ጎናችሁ ያለውን ሰው ወደ ኢየሱስ ሰውን አምጣ በሉት ወደ ኢየሱስ የማመጣ አገልግሎት ይቀርብህ ተባባሉ ወደ ማን አመጣው ነው ሚለው ወደ ማን ዮሐንስ ወደ ኢየሱስ የዮሐንስ ደቀ መዛሙርትም ወደ ኢየሱስ ኢየሱስ ደግሞ ወደ አብ ያመጣናል ወደ አብ ያደርሰናል ጌታ ስሙ ይባረክ ሃሌሉያ ታድሶ ይሁን በጌታ በኢየሱስ ስም ታድሶ ይሁን ወደ ኢየሱስ አመጣው ጌታ ስሙ ይባረክ ወደ ማን አመጣው ደሞ ስሙ ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ አንተ ኬፋ ትባላለህ አለው ትርጉሙ ጴጥሮስ ማለት ነው በቃ ይሄ ሰው ዴስቲኒው ጋር ተገናኘ አሜን ያዲስ ኪዳኑ መንፈስ ቅዱስ ክርስቶስ ገላጭ ነው አሜን ክርስቶስን ገላጭ ነው ምንድነው ተቀብታችሁስ መቀባትን ትፈልጉ አላችሁ ምንድነው የምታደርጉት ቅባቱ የሚመጣው ኢየሱስን ለመግለጥ ነው ሰዎችን ወደ ክርስቶስ ለማምጣት ነው እኛስ ቸርች ምን ሄድ ሰዎች አይናችን በማል ላይ ነው ያለው ለምንድነው ስለ ኢየሱስ ሲነገር እንቅልፍ እንቅልፍ የሚለን ለምንድነው ድብርት የሚጫጫነን እየጠፋን ነው ማለት እኮ ነው መድኃኒት ሲነገረን
من السلاج كونه يتفعلنا مدانيت ودي من نقر باتشو بيتكسيانوش مهيد من فلقهونه كمدانيت يششلنا مدانيتنا ودي ميلو جن ودالهونه كن اننا وقدارلن لمن I don't know إن ده زي كهونا تشوان ده زي راسا تشون تأيكو maybe ألا ما بنان توست ألا ما رتنا ألا ما برهانن أي ودم كرسوسين ما يودد ألا ما نو كرسوس يعلم برهانو يهونو سويش كرسوس كرسوس وده مي بالب بس بوتا ميد كالف اللجو نزاس سويش راسا تشو متأيك ألا باتشو ألا ما ألا ما رتنا ودني عندما تو أي فلجو ماله قيد أيوسي سيناجر متى يك الله باتشو سلا كرسوس مسمات سلا كرسوس مزمر سلا كرسوس يمي سلا تشاتشو سويتش راساتشون كويشن أرجو كرسوس دمو سيبال دستاميو تاتشو سويتش يتو تبارك أتشو ناتشو كرسوس سيبال نفساتو يمتزل سويتش عند ملكت على النانتاغا يبرهان ملكت على النانتاغا يهوت ملكت على النانتاغا كرسوس سيبال يسوس يسوس سيبال يونا نجر ميسماتو ليلاتنا جرنجي ليلاتنا جرنجي ميسنياتو كالاتو انزاري متايكاتو نجر تكتورادا لمنا جيتا هوي ودانتا مدلسين برد انت هيوتينا أنت برهانينا أنت رفتينا جيتا سمي بارك زارين كوان كالا تشوزي بيتوست ودى يسوس تملسو نيازي هالنو هيد لمنگر بچانو سراتشن هين مننگرنو من النارقالن سراتشن هين مورات بچانو تنانت من نوروالن زاري من نوروالن نجم نار الله. آمين. ولتنيا يسوع إلى ليلاندان النعران دنيالو. كتاب سمي بارك. آمين. مكناتهم هيوت بسونيالو. آمين. برسو هيوت نبرج. آمين. هيوت ميسو برهان نبرج. آمين. هيوت أشوب برهن ديون تفلق الله أشوب. even أمانيوش brothers sisters واقع أشود يسوع إنه. توت ليلا ليلاون نعر. مس أفكر دوس أشود لاي. نب أولو سلا يسوس يا روتن أتنوت يسوس سلا راسو يتناجرونا أتنوت من فسك دوسن دمون لمنوت رسوبه مت أجزي سلا ني ناجر على ثبلو تصفار سلا يسوس نجارين يسكي من فسك دوس أسكي قلت اللين بالوتي من فسك دوس يقلت الله شو ما قلت من يعرق اللين على كلا شو يتقلت الله شو نجار يننتي هونال يفوس أشوال يبارك أشوال يكأير أشوال يلوت أشوال سما يادر ساتشوال أتكسرو ما تودكم فتسامي أتشو يا ماري يهونال إنين يمي كتل بينور يهوت برهان يهون اللي تالنجي داق منيا بچ ألمان داي ملالس ودالم متحوالة ألما كيوت أتشن يتفال يسوس يبازا بيوت أتشن هاليلويا هاليلويا يهوت ألما يقففال يا ديابلوس يا بلاينت يا كتمال يا تنقلا يا دقمت يا سمات يا بلاينت يا كومال يا هوت برهان يسوس بيتا تشولاي سيابرا تدارا تشولاي سيابرا نبسا تشولاي سيابرا سقا تشولاي سيابرا اجل جلوتا تشولاي سيابرا شالما يا كومال هاليلويا سمو يبارك عند تناجر كوت بزيكو بايوس تليو كدوسان تليو من فس كدوسان تأيي كوت جيت هاي يسوسين عند كل لاداني أدر جيم قبل فلقي الله يهوتي إياك إملس يالله بس سوزندناو يسوع يهوتي ينفسي ملس عندهنا قبتوينال ليلا ملس يمسات أني عند ليلا قبتوينال أرسو ينفسي إياك إملسناو يهوتي إياك إملسناو يمتلو وده في توت ونات اللي لا تشوالو جيتا يسوسن مسيحناو يهوتي تقياك املسناو ارسون بيهوتي لانكسو فلقالو يمتلو وده في تنو كهولوم تسألوت بفيت لنانتا تسألو يسوس كرسوس يهوت برهان هنو ده نانتا يمتال جل ما زاري كيوتا تشولا يقففال
የዲያብሎስ አለቀነት ያበቃል። ክፉ ቅዠት ከህይወታችሁ ያበቃል። የህይወት ብርሃን ይሆንላችኋል። ከእንግዲህ በኋላ በህይወታችሁ ጨለማ አይሆንም። ከእንግዲህ በኋላ የዘር ግማን አይገዛችሁም። ከዚህ በኋላ ድግምትና ጥንቆላ በእናንተ ላይ አይሰለጥንባችሁም። ጌታ ኢየሱስ መጥቶ በመቃብር ላሉት ድምጹን በሚያሰማበት በዛ የመጨረሻ ዘመን የፍርድ ቀን እናንተ ለጥፋት አትነሱም፣ ለህይወት ተነሳላችሁ። ዛሬ ሽብላችሁ ድምጹን የምትሰሙ ለዘላለም ህይወት ያን ቀን ተነሳላችሁ። ዛሬ እንቢካልን ግን ያን ቀን ለፍርድ ነው ምንነሳው ወገኖቼ። ስለዚህ ወደፊት ኑ ጸልይላችኋለሁ ጸልይላችኋለሁ። እቴ ተባረኪ ወጣሽ፣ እቴ ተባረኪ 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 ይወጣሻለሽ፣ ተባረኪ ጸልይላችኋለሁ። ውጡ ውጡ። ኢየሱስ ክርስቶስን የህይወታችሁ ጌታ አዳኝ ማድረግ የምትፈልጉ ስለሌላው ነገር ሌላ ጊዜ ታውቃላችሁ ቀስ ብላችሁ። ይሄ ግን የህይወት ዕውቀት ነው። ኢየሱስ ክርስቶስ ህይወት ይሆንላችኋል። ኢየሱስ ክርስቶስ ህይወት ይሆንላችኋል። ከሰማይ ሰማያት የወረደው ከቅድስት ድንግል ማርያም የተወለደውን የእግዚአብሔር ልጅ ኢየሱስ ክርስቶስን ወደ ህይወታችሁ አስገቡት። እዛኛው ማዳራሽ ያላችሁ መምጣት ትችላላችሁ። እዚህ ያላችሁ ጊዜ ሰጣችኋለሁ። ወደፊት ፈጠን ብላችሁ ውጡ፣ ፈጠን ብላችሁ ውጡ። ይሄን እድል ተጠቀሙበት፣ ይሄን እድል ተጠቀሙበት። የወጣችሁ ጌታ ይባርካችሁ። ያልወጣችሁ ኑ ለእናንተ ጸልያለሁ፣ ኑ ለእናንተ ጸልያለሁ። ሃሌሉያ ሃሌሉያ ሃሌሉያ። የህይወት ብርሃን ወደ ህይወታችሁ ይግባ። ውጡ፣ ኑ ኑ ከጌታ ኢየሱስ ጋር ተገናኙ። እኛ ወደ እርሱ እንጠቁማችኋለን። ተባረክ ወንድሜ፣ ጌታ ይባርክ። ኑ ወደዚህ ኑ ወደዚህ። ተባረኩ አባቴ፣ ተባረኩ እናቴ፣ ተባረኩ ተባረኩ። ኑ ከህይወት ጌታ ጋር ተገናኙ። ኑ ኑ ኑ። እሱ ከሰማይ ሰማይ ሲወርድ እኮ አምላክነቱን ትቶ ሲመጣ አልተሸማቀቀም ስለኛ። ስለዚህ እናንተ ምን እህቴ ተባረኪ። ኑ ሌሎቻችሁም ኑ ወደዚህ ኑ ወገኖቼ፣ ወደ ክርስቶስ ኑ። ስለናንተ ራሱን ዝቅ አድርጎ ወደ መጣው ወደ ክርስቶስ ነው። ከርሱ ጋር ዛሬ ቃል ኪዳን አድርጉ። የህይወቴ ጌታና አዳኝ አድርጌ እቀበላለሁ ብላችሁ ኪዳን አድርጉ። እሱ ደግሞ ልጅ አድርጎ ይቀበላችኋል። ከዛሬ ጀምሮ የእግዚአብሔር ልጆች ትሆናላችሁ። ከዚህ ዓለም እንኳን በሞት ብታልፉ ወደ እግዚአብሔር ትሄዳላችሁ። ከእንግዲህ በኋላ በህይወታችሁ ሞት አይሆንም፣ ፍርድ አይሆንም፣ ፍርድ አይሆንም። ከፍርድ ዛሬ ታመልጣላችሁ፣ ከሞት ዛሬ ታመልጣላችሁ። ዲያብሎስ አይወድም በርግጥ ወደ ክርስቶስ እንድንመጣ። ለምን? ከሱ እንደምናመልጥ ያውቃል። ተባረኩ። ጌታ ይባርካችሁ፣ ጌታ ይባርካችሁ። ኑ ሌሎችም ኑ ኑ ኑ። ጌታ ይባርካችሁ። ጌታ ኢየሱስ አንድ ምን ብሎ ተናገረ? ከዚህ በረት ያልሆኑ ሌሎች ብዙ አሉኝ አለ፣ እነርሱን ላመጣ ይገባኛል አለ። አንድ ቦታ ላይ አብረን ከጌታ ጋር ለዘላለም እንኖራለን። ጌታ ይመስገን። ስለዚህ ከጌታ ጋር ለዘላለም ለመኖር የምትፈልጉ ወደዚህ ነው። ኢየሱስ ዛሬ የህይወታችሁ ጌታና አዳኝ ይሁን። ኑ ኑ፣ ትንሽ ተጠብቃችኋለሁ። ኑ አትፍሩ። ሃይማኖትን መቀየር አይደለም። ቅድም ብያችኋለሁ፣ የምንከተለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሃሌሉያ ሃሌሉያ። እርሱ የሚለንን ከሰማን አንጠፋም። ሰዎች የተለያየ ነገር ሊሉን ይችላሉ፣ ግን ኢየሱስ ያለንን መስማት ህይወት ይሰጠናል። ተባረከ ወንድሜ፣ ተባረኩ። ሌሎች ካላችሁ ነው የመጨረሻ እድል እሰጣለሁ። ይሄ ጊዜ አያምልጣችሁ። ይሄን ወንጌል የሰማችሁበት ጊዜ አያምልጣችሁ። እግዚአብሔር በደስታ ይቀበላችኋል። ወደ ክርስቶስ ስትመጡ አምላካችን እግዚአብሔር በደስታ ይቀበላችኋል። ኑ ወደዚህ፣ የመጨረሻ እድል እሰጣለሁ። ኑ ሃሌሉያ ሃሌሉያ። አባት ሆይ እናመሰግናለን። እናንተ አማኞችም ጸልዩ። ነይ እህቴ፣ አይዞሽ አትፍሪ። ነይ ፈጠን በይ።
ሊሎች ካላችሁ ይሄድ ላይ አመልጣችሁ ዛሬ መዳናችሁ ቀን ነው ነገ እናንተ አይደለም ዛሬ ነው እግዚአብሔር የሰጣችሁ ተባረከ ወንድሜ ዛሬ የናንተ ቀን ነው እድላችሁ ነው የናንተ ዛሬኮ ሰው ወደዚህ ምድር የሚወለድበት አንድ ቀን አለ አይደለ ዛሬ ደግሞ ለናንተ ዳግመኛ የምትወለዱበት ቀን ነው ማስተዋሻችሁ ላይ ጻፉት ጌታ ኢየሱስን የተቀበልኩበት የዘላለም ህይወት ያገኘሁበት ዳግመኛ የተወለድኩበት ቀን ዛሬ ነው ብላችሁ ዛሬ ስንት ቀን ነው ህዳር ነው 2015 ዓመተ ምህረት በክርስቶስ ተልእኮ ቤተክርስቲያን ከቀኑ ስንት ሰዓት 11 ተኩል ላይ ኢየሱስን አገኘሁ አሜን የእግዚአብሔር ልጅ ሆኜ ተወለድኩ አሜን ብላችሁ መጻፋችሁ የማስተዋሻችሁ ላይ ጻፉ ልደት ቀናችሁ ነው የዘላለም ልደት ቀናችሁ ነው ከእግዚአብሔር የተወለዳችሁበት ሌሎች ካላችሁ ከጌታ መወለድ የምትፈልጉ ነው ወደዚህ ሃሌሉያ ሃሌሉያ ማስተዋሻችሁ ላይ ጻፉ ተባረኩ ተባረኩ ጻፉት ከዛ ዛሬ ጌታ ከእናንተ ጋር ቃል ኪዳን ያረጋል መጽሐፍ ቅዱስ ተማሩ እሱ ሚላችሁ ነው የምትማሩት ሃይማኖት አይደለም የምትማሩት ኢየሱስ ምን አለ እሱን ተማሩ ሃይማኖት ሺ ነው ያለው ምኑን እናምናለን ግን ከቅድስ ድንግል ማርያም የተወለደ አንድ አለ ጌታ ይመስገን መጥቶ የተናገረ እሱ የተናገረውን አጥኑ ተማሩ በሕይወታችሁ ብርሃን ይሆናል ጆቻችን ናንሳና ቃል ኪዳን እናረጋለን ከሱ ጋር ሃሌሉያ ሃሌሉያ ስሜ ይባረክ አያምልጥ የሚል ሰው ካለ አሁንም አንድ ድል ሰጣለሁ ጆቻችን አንስታችሁ ጌታን ተማጸኑት እኔ ኃጢአተኛ ነኝ ይቅር በለኝ ዛሬ ልጅ አድርገህ ተቀበለኝ በሉት እዚህ ወጣችሁ እድል ሰጣለሁ መውጣት አለብኝ ይያለ ያለ ሰው ካለ እድል ሰጣለሁ ኑ የመጨረሻ እድል ሰጣለሁ ሃሌሉያ ስም ይባረክ የመጨረሻ እድል ሰጣለሁ ዛሬ የልደት መንፈሳዊ ልደት ቀኔ እንዲሆን ፈልጋለሁ እግዚአብሔር የሰጠኝ ቀን ነው ዛሬ ከእግዚአብሔር መወለድ ፈልጋለሁ ህይወቴ ጨለማ እንዲገፈፍ ፈልጋለሁ የሚል ሰው ዛኛው ማደራሽ ያለ ሰው ካለ ወደዚህ እንዲመጣ አጋብዛለሁ ይሄን ጸሎት ከመጸለያችን በፊት እንዳመልጣችሁ ነው ወደዚህ የመጨረሻ ጥሪ አደርጋለሁ ሃሌሉያ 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 ስም ይባረክ እናመሰግናለን እሺ አብረን እኔ የምለው እንላለን እግዚአብሔር አምላክ ሆይ ዛሬ ወዳንተ ስለጠራኸኝ ይሄንም እድል ስለሰጠኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ሁሉ በልጅ በኢየሱስ ክርስቶስ ደም እጠብልኝ ከኃጢአቴ አንጻኝ እግዚአብሔር ሆይ ልጅ አድርገህ ተቀበለኝ ጌታ ኢየሱስ ሆይ አንተ የህይወቴ ጌታ ነህ አዳኜ ነህ ዛሬ እንደ ህይወቴ ጌታና አዳኝ አድርጌ ተቀብያለሁ ዓለምን ሰይጣንን ስራውን ክጃለሁ ጌታ ሆይ በህይወት መዝገብ ላይ ስሜን ስለጻፍከው አመሰግናለሁ አሁን ያንተ ልጅ ነኝ ዳግመኛ ተወልጃለሁ ዛሬ የልደት ቀኔ ስለሆነ አመሰግናለሁ በጌታ በኢየሱስ ስም አሜን ሃሌሉያ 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 ፋዘር ስም ብሩክ ይሁን ደስ ብሏችኋል ለምንድን ነው ታለቅሱት ለምን አለቀሽ እቴ ደስ ብሎሻል እግዚአብሔር ልጅ ስለሆንሽ ደስ ብሎሻል ዋው እንዴት ደስ ይላል ሰው ጌታን በፍቅር ክብር ለስሙ ይሁን በሰማይ ደግሞ ስለናንተ በእግዚአብሔር ዘንድ ታላቅ ደስታ ሆኗል አሜን
ጌታ ኢየሱስ ምን አለ? አንድ ሰው የጠፋውን ድሪም ፈልጎ ሲያገኘው የጠፋውን ድሪሜን አግኝቻለሁና ከኔ ጋር ነው ደስ ይበላችሁ ይላል አለ። እኛ የእግዚአብሔር precious wood ሀብቶች ነን። ከአባታችን ከአምላካችን ጠፍተን ኖረን ወደሱ ስንመለስ እሱ ደግሞ ከመላእክቱ ጋር ታላቅ ደስታ በሰማይ ያደርጋል። ታላቅ ደስታ ጌታ ይመስገን። ደስ ብሎኛል። ደስ ብሎሻል አንቺም? እ? ደስ ብሎኛል። ደስ ብሎሻል። ይሄ ነጻነት መንፈስ ነው። አሜን። ደስ ብሎሻል? አይዞሽ። ክብር ለጌታ ይሁን። መንፈስ ቅዱስ ኢየሱስም ንጻነቷን አውጃለሁ። ከዛሬ ቀን ጀምሮ የእግዚአብሔር ነች። አሜን። በእሷ ላይ ስልጣን የለህም። አሜን። ውጣውን በኢየሱስም ከህይወቷ ላይ ልቀቅ በጌታ በኢየሱስም። ድግምት ውጣ በኢየሱስም። ለቃቲድ ሂድ በኢየሱስም። ስልጣን ውጣ በኢየሱስም። ውጣ በኢየሱስም። ስልጣን ውጣ በኢየሱስም። ቀጥል ሂዳውን በኢየሱስም። ውጣ በኢየሱስም። ልባን ለቀሂድ። አብቀቷል ያንተ ጊዜ። ኢየሱስ ህይወቷ ጌታ ነው። አሜን። ነጻ ሆኚ በኢየሱስም። ነጻነቷን አውጃለሁ በኢየሱስም። ጌታ በኢየሱስ ስም ጻሁኝ። ሂድ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ቀጥል ውጣ። ውጣ በኢየሱስ ስም። ሂድ በኢየሱስ ስም። ቀጥል በኢየሱስ ስም። ስልጣን ከህይወቷ ላይ ጻሁኝ። በጌታ በኢየሱስ ስም አስሮሽ የኖረ የጨለመ ኃይል ቀጥል ሂድ። አሁን ከዚህ በኋላ በህይወቷ ላትሰለጥና አዝዣለሁ። ሂድ በኢየሱስ ስም። የትዳር ህይወቷን ፈታው በኢየሱስ ስም። ንጻሁን በጌታ በኢየሱስ ስም። ንጻሁን በጌታ በኢየሱስ ስም። ሂድ በኢየሱስ ስም ከህይወቱ ላይ ጌታ በኢየሱስ ስም። ንጻነቱን አውጃለሁ በጌታ በኢየሱስ ስም። ተነስ ብራዘር፣ ተነስ ተነስ። አይዞ ማነው ስም? ዳዊት። ንጻነ ተባረክ። ጌታን ተከተልሽ።
ከአገር ገዎች ጋር ሰማያዊ ጸጋ አድኖኛል ካንተ ጋር መልክፈል እንዲያው ለገዘል መልክፈል እንዲያው ለገዘል በመስቀል ላይ ስለኔ ሞተሃል አበሳዬን ወስደሃል የወደድከኝ እንዲያ ያከበርከኝ ተባረክ ከገኘው ጀምሮ ይወቴ ባንታምሮ የፍቅርህን በዛ አልችልም ልገልጻት የምሕረትህን በዛ አልችልም ከገኘው ጀምሮ ይወቴ ባንታምሮ ኦ የፍቅሬን በዛ አልችልም ገልጻት የምሕረትህን በዛ አልችልም አንተን ካገኘው ጀምሮ ይወቴ ባንታምሮ ኦ ወዳ በኢየሱስም በል ወዳውን በኢየሱስም አመለጠች አመለጠች ስቤት ጉርፈላ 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 እ ከየት ነው የምታመልጥህ? ምን ስታደርግ ኖርሃል? በቃ አግብቻት አግብታታል። መንፈሳዊ ባል ነህ። በቃ ዛሬ ምኗን በቃ ጫጉሯን ሸፍኜ ያሶጣው ዛሬ ወጣች። ዛሬ መጣችብህ? ሜካፕ ለምን ይብላ ወጣች? ወጣች ወጣች ወጣች። ቁም ተነስና ቁም ተላለች ተነስና ቁም
ትሰማለች ኢየሱስን ትከተላለች እኔም ብትከተል አይሆንም አይደለ ተነስኩም ተነስ ተነስ አንድ ተነስ ቀጥል ጨለማ ኃይል ከዚህ በኋላ በህይወቱ አትሰለጥንም ተነስ ፋዘር ስም ብሩክ ይሁን ስለዚህ ቸት ማን ትባላለህ አንተ ይሄን የምትሰራው መንፈሳዊ ባል ነኝ አልክ እ አግብታታል እ ምን ያህል ጊዜ ሆነ ከሷ ጋር እ ምን ያህል ጊዜ ሆነ ወይኔ ጻግሯን ልቀቅ አርጋሃል ለምንድን ነው እንደዛ ያረከው ጻግሯን እንዲነቀል ለምን አረክ እ ጻግሯን ልቀቅ ልቀቅ እኔ ልታዝን ያሰብከው ተናገር ሰሎ ምን ጠይቅ አንከራትትኳት ሌላስ በቃ ጾም ጸሎት ያዘችብኝ አንከራትትካት ምን ያህል ጊዜ ሆነ ከሷ ውስጥ አርሜልኳን ስንት ሆነ ነው ያለው ስንት ነ ብዙ ናችሁ ሌላ ምንድን ነው ያረጋችሁት በህይወቷ ታንከራታቷላችሁ ታንከራተትና ሰው እንዲጣላት በርዘክ ታስቀምጥና ቤተሰባቸው ሁሉ ጣሏት አንተ ነህ ይሄን የምትሰራው ወዳታለህ ስለምትወዳት ነው ይሄን ሁሉ የምታደርገው እ ዛሬ ከሷ ጋር አፋታሃለሁ አሜን በጌታ በኢየሱስ ስም አሜን በመንፈስ ቅዱስ እሳት በኢየሱስ ደም ከሷ ጋር የተገባን ኪዳን ሁሉ አፍርሻለሁ አሜን በኢየሱስ ስም ነጻውጭ ሄዳውን በኢየሱስም ውጣ በኢየሱስም ወደነም ትለቀት ሆዷን አለቀ ሆዷን ይዛል አለቀ ምን ሰራለ ሆዷ ላይ እ ምን ሰራለ እ ወይኔ ምን ሰራለ ሆዷ ላይ ምን ሰራለ ምን አለ ሆዷ ላይ እንዳትወልድ ያርጋል እሺ ጀስት በጌታ በኢየሱስ ስም ሰውነቷን ሁሉ ለቀ ሂድ መንፈሳዊ ባል ሆነ የተቀመጥክ በኢየሱስ ደም አፋታው ውጣ በኢየሱስ ስም ውጣ በኢየሱስ ስም ቀጥል ሂዳውን መሄድ ብቻ ነው ያለ አማራጭ ሂዳውን አፋታው በኢየሱስ ስም ለየው በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም ነጻሁኝ ነጻነትሽን አወጅኩ ጃን እንቺን ጃይን በተወደለ በጌታ በኢየሱስ ስም ነጻሁኝ አሜን ከዚህ ሰዓት ጀምሮ በኢየሱስ ስም በኢየሱስ ስም ታግባ አሜን በኢየሱስ ስም ትወለድ አሜን በኢየሱስ ስም አሜን ነጻሁኝ አሜን በኢየሱስ ስም አሜን ነጻሁኝ አሜን ሂድ በኢየሱስ ስም አሜን መንፈሳዊ ባል ለቀ ሂድ አሜን ሂድ በኢየሱስ ስም ሂድ በኢየሱስ ስም ቀጥል የመጨረሻ ሄደው ሄደውን በኢየሱስ ስም ሂድ በኢየሱስ ስም ስልጣን ቀጥሉታ በመንፈስ ቅዱስ ሰዓት በኢየሱስ ስም ስልጣን ቀጥል ሂድ ሂዳውን በኢየሱስ ስም በል ቀጥል ሂዳውን በኢየሱስ ስም ቀጥል ሂዳውን ሂድ በኢየሱስ ስም ሂድ የመጨረሻ በኢየሱስ ስም ስልጣን ረዳት ምሹ ኢየሱስ እርዳን ያሉ ሲያስቆም የነሱ ጩኸት
ሲያቀትትቶል ማለፍ ያዳንካች ሁሉ ኢየሱስ በክርስቶስ ይደፉ ኢየሱስ የትም ያላዩት ኢየሱስ አንተን ሲለምኑ ኢየሱስ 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 ላዳባራ ኢየሱስ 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 ይገርማል ኢየሱስ ይገርማል ይገርማል ኢየሱስ ይገርማል ይገርማል ኢየሱስ ይገርማል ኢየሱስ ይገርማል አይዞ ተነስ ፈውስ ይሁን በጌታ በኢየሱስ ተፈውስ ፋዘር በጌታ በኢየሱስ ስም ባንተ ራህይ ፈውስ አሜን በጌታ በኢየሱስ ስም ታላቅ እግዚአብሔር ኃይል አለ በመካከላችን ልባችሁን ክፈቱ ይታያችኋል የሆነ ያለው ይሄ እግዚአብሔር ኃይል ነው ይሄ እግዚአብሔር ኃይል ይሄ እግዚአብሔር ኃይል ነው ሽማግሌ ኃይል ወጣት ኃይል ሴት ኃይል ወንድ ኃይል ይሄ ጌታ ኃይል ነው ለዚህ ኃይል ልባችሁን ክፈቱ ከኃይሉ ፈውሳችሁን ወሰዱ ከኃይሉ በረከታችሁን ወሰዱ ከኃይሉ ነጻነታችሁን ወሰዱ ከኃይሉ ረፍታችሁን ወሰዱ ኃይሉ ሲነካችሁ ትፈወሳላችሁ ኃይሉ ሲነካችሁ ነጻነት ታገኛላችሁ አጋንንት ይሄን ኃይል እንደሚያቀው ሁሉ በሽታችሁ ይሄን ኃይል ያቀዋል ችግራችሁ ይሄን ኃይል ያቀዋል ከዚህ ኃይል ነጻነትን ወሰዱ በጌታ በኢየሱስ ስም ከዚህ ኃይል ረፍትን ወሰዱ በጌታ በኢየሱስ ከዚህ ኃይል ኃይል ተቀበሉ በጌታ በኢየሱስ ቅባት ተቀበሉ በጌታ በኢየሱስ ቅባትን ተቀበሉ በጌታ በኢየሱስ ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለሁ ዛሬም ነገም ጌታዬ ሳልሰለችው ከወደድከኝ ምስጋናዬን ጌታ ከተቀበልከው እሰዋለሁ ዛሬም ነገም ጌታዬ ሳልሰለችው ከወደድከኝ ምስጋናዬን ጌታ ከተቀበልከው እሰዋለሁ ዛሬም ነገም ጌታዬ ሳልሰለችው አንዱ ለት ብዬ ቁጥር ብሰጠው ጌታ ውለታው ከልክ በላይ ነው እንደኔ ውለታው የበዛላችሁ ቅኔን ተቀኙለት ምራችሁ አንዱ ለት ብዬ ቁጥር ብሰጠው ጌታ ውለታው ከልክ በላይ ከልክ በላይ ነው እንደኔ ውለታው
نفسي أمت ودي أنت ودي سكيلك أني لني سكالبي يسوس يسوس أسري تلالج نفسي بانت فكر تيزالج نفسي أمت ودي أنت ودي سكيلك أني لني سكالبي يسوس يسوس أسري تلالج نفسي بانت فكر اي قادلم لمادي كيد يسوس يسوس ጌታ በኢየሱስ ስም ፎስ በእግዚአብሔር ረህራህ ተፈወሱ በጌታ በኢየሱስ ስም በቸርነቱ በጌታ በኢየሱስ ስም እግዚአብሔር ይጎብኛችሁ አሜን በኢየሱስ ስም ጉብኝቱ በእናንተ ላይ ይሁን አሜን ጉብኝቱ አድርጓል ተብሎ ለተጻፈ ጉብኝት ይሆንላችሁ በኢየሱስ ስም እስኪ እጃችሁን አንሱና እግዚአብሔር ሆይ በሉት አንተ ቸር አምላክ ነህ ዛሬ በቸርነት ንካኝ ባሉት በቸርነት ተመልከተኝ ባሉት ምህረት ይየኝ ባሉት አሁን ምህረት ይየኝ ባሉት የምህረት አይኖች አሁን በኔ ላይ ይሆኑ የምህረት አይኖች በኔና በቤቴ ላይ ይሆኑ የምህረት አይኖች በኔና በቤቴ ላይ ይሆኑ በምህረት አይኖች ተመልከተኝ በቸርነት አይኖች ተመልከተኝ فوسي نزاوتاي باركاي قباي بييسوسم يمرت عينوچ يملكتوي ييقرت عينوچ يملكتوي بييسوسم تملكتاي بمرت عينوچ تملكتاي بمرت عينوچ تملكتاي بمرت عينوچ تملكتاي يا اغزابير مهرت ينانتن دكام يالفال
ዓለም አመናችሁን ያልፋል ኃጢያታችሁን ያልፋል ስንፍናችሁን ያልፋል ጌታ ሆይ በሉት በምህረት ተመልከተኝ በምህረት ተመልከተኝ በፍቅር ተመልከተኝ በርህራዬ አይ ጌታ ሆይ ተመልከተኝ የእግዚአብሔር ርህራዬ የእግዚአብሔር ምህረት ድካማችሁን ያልፋል ውስንነታችሁን ያልፋል አለማዋቃችሁን ያልፋል ኃጢያታችሁን ያልፋል የእግዚአብሔር ርህራዬ ዛሬ ይገናኛችሁ የእግዚአብሔር ምህረት ዛሬ ይገናኛችሁ ለሰው አይቻልም የተባለን እስከዛሬ በህይወታችሁ ጸንቶ ይኖር የነበረ ነገር ዛሬ እግዚአብሔር በርህራዬው ከህይወታችሁ ላይ ያንሳው ከቤት ሰባችሁ ላይ ያንሳው ከሰውነታችሁ ላይ ያንሳው ዛሬ የዳዊት ልጅ ሆይ ማረኝ አለ የእግዚአብሔርን የምህረት ኃይል ያወቀ ሰው ዛሬ በዛ ምህረት እግዚአብሔር ይገናኛችሁ ዛሬ በዛ ምህረት እግዚአብሔር ይገናኛችሁ ያመለካችሁ ምህረቱን ተማጸኑ ምህረቱ
ውዳውን በኢየሱስ ስም ቀጥል በረከቷን ሁሉ ለቀ ሂድ ጤንነቷን ለቀ ሂድ ሂድ በኢየሱስ ስም ቀጥል ይሄድክ ነው ግዴታ ነው በረከቷን ለቀ ሂድ በረከቷን ለቀ ሂድ አሁን ሰዓት አብቅቷል በረከቷን ለቀ ሂድ በረከቷን ለቀ ሂድ የትዳር በረከቷን የህይወት በረከቷን ለቀ ሂድ ቀጥል መሄድ ብቻ ነው ያለ ማረጭ ቀጥል ሂዳውን በኢየሱስ ሂድ ሂድ በጌታ በኢየሱስ ስም ነጻነቷን አውጃለሁ ጻሁኝ በኢየሱስ ስም ጻሁኝ በኢየሱስ ስም ሂዳውን በኢየሱስ ስም አስወጣው በጌታ በኢየሱስ ስም ከህይወቷ ላይ ከህይወቷ ላይ አስወጣው ውጣ ከህይወቷ ሂድ በኢየሱስ ስም ድግምት በረከቷን ይበላ በጌታ በኢየሱስ ስም